አሁን ምንድነው ተመልካቹም ብዙ ነው። ከዛ ልጆቹ ላይም ትንሽ የመጣባቸው ፕሬዠር አለ። በቃ ላይክ ህሊናቸውን ሸጠው ነው በሽንኩርት ቀይሮ ነው እንትን የሚሉት። ከህሊና ሽንኩርት ወዷል። ዋትሳፕ ኤቭሪባዲ፣ እንዴት ናችሁ? ዛሬ እኔ ሉና እና ስንቴ አንድ እንግዳ ይዘንላችሁ መተናል። የዳንስ ስመጥሩ አቶ ኤልያስ ወይም ደግሞ ሚስተር ደናሽ እንግዲህ ዛሬ ከኛ ጋር ይገኛል። ስለመጣ በጣም ደስ ብሎናል። ቴንክ ዩ በጣም እኔም ስለመጣው ደስ ብሎኛል። ዋው ሙዚቃ ምናምን ነገር ነው እየጨፈረ ምናምን ነገር ቢሆን አገባም እንደዛ። አብሬ የተወሰነ ታስተምረኝና አብሬ ወይ በኋላ እናስገባዋለን። ምን ችግር አያሳስብ። አንቺ ተቀመጥ። ስንት ዘመን ይሄ ነው ከጨፈርክ? አዎ እነዚህ ያዝ ትለኝ ታካል። ከልጆች ጋር ስሰራ ይሄ ነው ደስ የሚለ ነገር። ግድ ነው በቃ ወደኛ ያስረሳው አለ። ስለኔ እኮ ነው ያለው። ልጆች ወጣቶች ሉና እናልጠረው ድብይ እንትን ነበር እንዴ? መታወቂያ ነው ጣ የሚቀጥለው ደግሞ ይችን ኪዊ ያስቀብተውኝ። አዎ እሷ ግዴታ ናት እኮ ያው ነግረነዋል። ያስተካክላል። ኮሜንቱን አይተነዋል። ሌላችን እንዴት ናችሁ? እንዴ ነው አለን አለን ይመስገን። እስቲ ወደ አንተ እንምጣና ኑ ኑ። ስራ ምናምን ፒስ ነው? ስራ አሪፍ ነው ይመስገን። ስለ ራስ እስቲ ንገረን ትንሽ አጫውተን። ያው ሚስተር ደናሽ እባላለሁ ወይም ኤልያስ ኃይሌ። ያው ዳንሰኛ ነኝ። ከዳንስ ጋር የተያዙ ነገሮችን ነው የምሰራው። አንዳንዴ ሞዴሊንግ ላይ ወይም ምናምን ፎቶ ሞዴሊንግ ምናምን ሞክር ነበር። እሺ ይህን ይመስላል ነበረ። ለምድ ሆነ ተምሬ ነው ላይክ ክላስ ነው ስጄ ነበረ። ሰውም ብዙ ወደ ዳንስ ነው ወደ ዳንስ። አዎ አንዳንድ ማስታወቂያዎች አሉ የተወሰኑ የቲቪ ምናምን ማስታወቂያዎች። እነሱ እንዴ ማስታወቂያ ብቻ አይደለም ላይክ ሙዚክ ክሊፕ ላይ ከዛ በኋላ ሙዚክ ክሊፕ ማ ዳንስ ነው። ኦኬ ያው ወደ ፎቶ ሞዴሊንግ ነው እየወረ ነበር። ሚስተር ደናሽ ማለት ምን ማለት ነው? አቶ ደናሽ እንደማለት ነው። አዎ ቢሆን አጋጣሚ ነው። አይ ቲንክ አንድ ጓደኛችን አለች አብርሃም ደነስ ሳቢ፣ እሷ ነች ቢሆን አጋጣሚ እንደዛ አለች። ኦኬ እንደዛ አላልኩ። ከዛ በፊት ግን በጣም ብዙ ስም ነበረኝ። ብዙ ስም ነበረኝ። ኦኬ ክፍለ ሀገር እያለሁኝ ሰው የሆነ ግሩፕ ነበረን እና እንደዚህ የቮለንተር እንትኑስ ነበር የምሰራው ቤተሰብ መምሪያ ምናምን እዛ ነበር የምንሰራው እና የዛኔ ሁላችንም በቃ አሮ ነው የሆነ ቅጥል ስም እንሰጣጣለን እርስ በርሳችን። ከዛ እኔ ኤላፒ ብየው ነበር የፌስቡክ ስሜ እንደዛ ነበር። አሁን እዛ ጅጅጋ ምናምን ያለ ሰው በዛ ነው የሚያውቅ። ኦኬ ኤላፒ ኤላፒ ኤልያስ ኃይሌ ማለት ነው። ፓወር ምናምን። ኦኬ ኃይሌ ፓወር። ኦኬ ቀሱ ለንረዳው ለሚለው ነው እኔ ዝም ያልኩት። ከዛ የሆነ ፖፒንግ የሚባል የዳንስ ስታይል አለ እና እሱም ላይ ትንሽ በጣም ሞክር ነበር እና እሱም እዛ እያለን ከእሱ ጋር በተያያዘ እሱ ፖፒንግ ማለት ሮቦት አንድ ፋኪ እንትን አለ ነጭ ነው መነጽር የሚያደርግ ምናምን ነገር ተዋጊ በፖፒንግ በቃ አንደኛው የሚባል ፖፒንግ ጆን መሰለኝ። ፖፒንግ ጆ በጣም ታዋቂ ነው እሱ። እነሱን እናይ ነበረ እኮ አመጣጡን እስቲ አስረዳለች ነው እንዲ ጅጅጋ ምናምን ነገር ብላል። እስቲ የዳንሱ ነው አስተዳደጉ። አይ አስተዳደግ ጋር ንግባና ያው እንግዲህ እንደማንኛውም ሲያድግ የሚጠበቀው ዳንሰኛ እንዲሆን አይደለም አባባል። በጣም ጅጅጋ ሰው ገብታላይ ነው። በጣም ብዙ ብዙ ጎበዝ ዳንሰኞች አሉ። በተለይ እዚህ ካሉ ጓደኞቼ ጋር እንትን እንዳትሉ እንጂ ሞር ክፍለ ሀገር ላይ እንደዚህ አይነት ነገር በጣም ብዙ ሰው ይንቀሳቀሳል። ይበልጣሉ እያልክ ነው? ኦኬ ነው። ይበልጣሉ ሳይሆን የሆነ በተጣበበ ኦፖርቹኒቲ ወይ በሌለ ነገር ላይ በጣም ይሰራል። በቃ ዳንስ ኬት እንደተወለድኩ ልጀምር። ያው እዛው ጅጅጋ ነው የተወለድኩት። ጅጅጋ ነው የተወለድኩትኝ። ሆስፒታል አልደረስኩ። አምፑላንስ ላይ ነው የተወለድኩት። የቀይ መስቀል አምፑላንስ ቸኩለ ነበረ ቸኩዬ ነበር። ከዛ በቃ በጣም ትንሽ እያለሁ ነው አይ ቲንክ አራተኛ ክፍል አምስተኛ ክፍል ምናምን
የነ እንትና የነ ሳንፎርድ ዘፈን ከዛ ፍቅርና ዳንስ አይ ቲንክ ምናምን እንደዚህ የውጭ የሚያገሮች ምናምን ሲሉ እዚያ ዝም ብሎ ናቹራሊ ሙፉ ምናምን ታረቃለ። ከዛ ከጅቡቲ ነው ምናምን የሆነ ኮፍያ አመጡልኝ 50 ሴንት ያለበት። ኦኬ እንትነው አለ ቀጥ ያለ ኮፍያ ብዙ የለም ነበር። ከዛ በቃ 50 ሴንት አሉኝ ሰፈር ውስጥ በዛ የተወራጨው ምናምን ቀስ ያለ እንትና። ከዛ ልክ 8ኛ ክፍል 9ኛ ክፍል ከገባው በኋላ እዛ ብዙ የቋንቋ ትምህርት ቤቶች አሉ። ከማል የሚባል የእንግሊዝኛ ቋንቋ ትምህርት ቤት ነበርና ላንጉዌጅ ነው። እዛ እየተማርን ለምርቃት የሆኑ ልጆች ሲደንሱ አየሁኝ። ለምርቃት ሾ ነገር አለ እና የሆነ ሲኒማ አለ አላሚር ሲኒማ የሚባል አሁን ፈርሷል ለጅጅጋ እና እዛ ላይ ሲያቀርቡ ምናምን እያየሁ በቃ መሞከር ጀመርኩ። አለፉኝ በጣም ዝም ብሎ ናቹራሊ ነበረ። ከዛ እነሱ ጋር እንትን እያልኩኝ መሞከር ጀመርኩ። ልጆቹም ትንሽ ፍላጎቴን አይተው እንትን አሉ። ከዛ በኋላ ልክ እሱ እንደተመረቅን በተወሰነ ጊዜ ቤተሰብ መምሪያ እዛ በቃ ቤተሰብ መምሪያ እና ቀይ መስቀል ነው እዛ ነው እንደዚህ አይነት ነገር መስራት የምችለው ሁለት ቦታ ብቻ ነው። እና እዛ ደግሞ የነበሩት ሰዎች ለክልሉ ፖሊስ እንትን አሉ ፈረሙ ነው ይባላል። ከኛ በፊት የነበሩ ትልልቆቹ እድገት ነገር አግኝተው የክልሉ ፖሊስ ሆኑ ገቡ። ከዛ ክፍት ቦታ ሆነ ማለት ነው ይሄ ቤተሰብ መምሪያ። ከዚያ የሆኑ የተወሰኑ ልጆች ነው ነብዩ የሚባል ልጅ ነበር ምናምን ጎበዝ ልጆች ነበሩ። ከዛ እነሱን በቃ እኔ ፊት አልደንስም እስኪሉ ድረስ ከእነሱ እያየው ምናምን በዛው ቀጠለ ማለት ነው። ስራ ለማድረግ መቼ ነው የወሰንከው? ስራ ለማድረግ በቃ እዛው ጅጅጋ ቤተሰብ መምሪያ ውስጥ ብዙ ሰራው። በጣም እንዴት ነበረ? በጣም አጭር ነበርኩ፣ ከሁሉም አጭር ነው የነበርኩ። ከዛ በቃ ኃላፊ አደረጉኝ ምናምን እዛ አሪፍ ነበርኩ በጣም በቃ። በህይወቴ ውስጥ ሌላ ምንም ነገር አላውቅም፣ በቃ ዳንስና ዳንስ ብቻ ነው። እዛ ሄዳለሁ ደግሞ ያኔ በየወሩ ፕሮግራም ነበር፣ ባህላዊም ዘመናዊም እንሰራለን። በቃ እሱ ላይ በጣም እንትን ሆንኩኝ። ትምህርት ላይ ግን ብዙም እንትን አልነበርኩ። ከዛ ልክ አይ ቲንክ 12ኛ ክፍል ምናምን ገብቼ እንትን መጣ፣ ባላገሩ መጣ፣ እዛ ጅጅጋ ደርስ መጡ ባላገር። ከዛ ግሩፕ ምናምን ሰበሰብኩኝ የተወሰኑ ልጆች፣ ያኔ በነበረችን እውቀት ተሞከርም ማለት አሪፍ ነበር። ጌች ራሱ አሪፍ አስተያየት ነበር የሰጠን የዛኔ። እሱን እንትን አለን። ልክ 12 እንትን እንዳልኩኝ ዩኒቨርሲቲ መግባት ነበረብኝ እኔ። ከዛ ሶስተኛ ዙር ድረስ ሄደን ነው አቋርጬ በቃ ቡድኑን ተበተነ፣ ግቢ ገባ። ሳትወድቁ ነው ያቋርጣችሁ? አልወደቅንም፣ ግን ብንገፋ ምንወድቅ ይመስለኝ ላይክ የሆነ አሁን ያለበትን ደረጃ እና ያኔ የነበረን እውቀት ስታስተያየው ያኔ በነበረን ነገር አሪፍ እንትን እንንቀሳቀስ ነበር። ብዙ ልጆች ነበሩ፣ አብዛኛዎቹ አሁን ሌላ ታሪክ ላይ ናቸው። ከዛ በቃ ግቢ ገባውኝ። ሌላ ታሪክ ማለት አቋርጠውታል አብዛኛዎቹ ከዚህ ወጥተዋል። ከዛ ግቢ ገባውኝ። ግቢ ገብቼ ያው የት ዩኒቨርሲቲ? ድሬዳዋ ዩኒቨርሲቲ ነበር። እዛው ነህ? አዎ። አይ ቲንክ አንደኛ እንትን ነበር የሞላሁት አዲስ አበባ ዩኒቨርሲቲ። በጣም ግቢ እያለውኝ እንትን ፈልግ ነበር፣ ይሄ ቲያትር ላይ ምናምን አክቲንግ ምናምን በጣም ፈልግ ነበር። እዛ ቤተሰብ መምሪያ ስለነበረ ድራማም እንሰራለን ባህላዊም ዘመናዊም እንትን ስለምንል። እዛ ደግሞ ዮናታን የሚባል ልጅ ነበር፣ አሁን እዚህ የሆነ ዳይሬክቲንግ ላይ ምናምን ይሰራል እና የኛ ሲኒየር ነበሩ እና እዚህ አዲስ አበባ ዩኒቨርሲቲ ይማራል። ብሬክ ሲመጣ እዛ ጅጅጋ እየመጣ መድረክ ላይ ምናምን ስለምንሰራ እዛ ላይ ሲያቀርብ በጣም በቃ ቲያትሪካል አርትማ በቃ ሞላን። አይ ቲንክ እዛ አንደኛ፣ ሁለተኛ መቀሌ እና ሶስተኛ ደግሞ ድሬዳዋ ነበር የሞላሁት። ድሬዳዋ ደረሰ። ሶስተኛ የሞላው ድሬዳዋ ቲያትሪካል አርት አለ እንዴ? የለም። እሺ ምድር የተማርከው እንትን ነው በቃ የነበረው በእኛ እንትን ውስጥ ሶሻል ነው የተማርኩት። በቃ የምር ልክ በቃ 12ኛ ክፍል እንደዚህ ተሰብስበን በጣም ብዙ ጓደኞች ነበሩ እና እናወራ ነበር እና በቃ እኔ አንደኛ በቃ ቲያትር ካል ነው የሚደርሰኝ። ላይክ ፕላን ቢም ያልነበረው ሰው ነበርኩኝ። በቃ አዲስ አበባ መምጣት ከዛ በቃ እዚህ ኢንዱስትሪ ውስጥ መግባት ነበር ትልቁ ፍላጎቴ ነበር። ከዛ ወፍ አልሆነም ማለት ነው። ከዛ እዛ ሲደርሰን አይ ቲንክ ሳይኮሎጂ ነበረ ምናምን እና እነዚህ ይሄ ሂስትሪ ምናምን አስተማሪዎች እሱን ደግሞ በጣም ነው የሚከብደኝ። ከዛ
ፖለቲካል ሳይንስ መረጥኩ ማለት ነው። ጥሩ ምርጫ ነው። አየር መገናኘት እና በቃ ከኔ ጋር አይሄድም። ለዳንስ ተቀማል ፖለቲካል ሳይንስ ለዳንስ የሚጠቅም ይመስላል። ለመሰለ ፖለቲካው ራሱ ይወዛወዛል እና ገባ እንደማለት ስላለ ከዛ በቃ እሱን ኖርማል ስላሴ ጀምሮ ዳንስ ብታረገው ወጣው የኛ ጋር ፖሊሰል ስቶሪ። ከዛ አቶ መለስ፣ ከዛ አቶ ኃይለ ማርያም፣ ከዛ አቶ አብይ ያክ ብላስ አትፈቱም እንዴ? በቃ ግን አሪፍ ነበር። በቃ እዛ ግቢ ያለውኝ ታውኩትኝ የተወሰነ። ከዛ ደግሞ ደግሜ ዳንስ ውስጥ ድሬዳዋ ያሉ ልጆች ደግሞ እኛ ልክ እኔ አቋርጬ ግቢ ስገባ ድሬዳዋ ያሉ ልጆች ደግሞ አሪፍ እየመጡ ነበር። ባላገሩ ላይ በጣም አሪፍ እየመጡ ነበር የሆኑ ቡድኖች። ከዛ ሁለተኛ ዓመት ላይ ነው ምናምን ለምን አትቀላቀለኝ ነው። ከዛ መተን ለመጀመሪያ ጊዜ ያኔ ነው አዲስ አበባ የመጣሁት። ከዛ ብሔራዊ ቲያትር ነበር መሰለኝ፣ ሞከርን፣ ወደቅን፣ ተመልሰን ሄድ። ከዛ ያኔ ራሴ ላይ አሟርቼ ነበረ። ከቤት ምን ብዬ ነው የሸወድኳቸው፣ በቃ የሆነ ትምህርት መጨመር አለብኝ ምናምን ብዬ ሸውጄ መጣሁት። ከዛ እዚህ መጣሁ እንትን አልኩት። ተወዳደርን፣ አዲስ አበባን አየሁት ለመጀመሪያ ጊዜ። በጣም በቃ የምፈልገው ነበር። ከዛ ተመለስኩኝ፣ ጨረስኩኝ። ግቢም እንደዚህ ካፌ ውስጥ ምናምን የተወሰኑ ልጆች ሰብስበ ምናምን እናሰራ ነበር። አይተውም ላይክ በቃ መጀመሪያ ግቢ ስገባ አይ በቃ እንትን እለዋለሁ ብዬ ነበር። እዛ እንደ አዲስ ሀገራሽ እዛ ግቢ ውስጥ የተወሰኑ ልጆች ጋር እየሰራ ነው የሆነ ክበብ ምናምን ነገር ነበራቸው። ከዛ ተመረቅኩ። ስመረቅ ከባድ ነበር። ስማር ፖለቲካል ሳይንስ የኔ ፐርሰናሊቲ እና ትምህርቱ አይሄድም። ከአስተማሪዎቹ ጋር በጣም እንስማም አልቻለም። እንደ እንትን እንደ ተማሪ አሪፍ ነበረ። ላይክ መስራት እንደምችል ምናምን ያወቅኩት ግቢ ስገባ ነው። ከዛ በፊት ብዙም እንትን አልነበረኝ። በቃ ቲያትሪካል አርቱን ምናምን ወደዛ ነገር ነበርኩና ልክ የመጀመሪያ ግቢ ስገባ ምናምን ቴንሽኑ ምናምን አለ። የተወሰነ ስንቀሳቀስ የሆነ ውጤት ምናምን ማየት ጀመርኩኝ ማለት ነው። እዛ አሪፍ ነበር። አይ ቲንክ የእኛ ጊዜ ደግሞ ከባድ ነበር። በቃ ሁለት ሳምንት ምናምን እንማራለን፣ ሶስት ሳምንት በድንጋይ እንሯሯጣለን ምናምን ከባድ ነበር። እና የሆነ ጊዜ በድንጋይ መጡ። በጣም አሪፍ ነበር። ሰውየው አይ ቲንክ የሆነ አስተማሪ ነበር እና የሆነ ኮርስ ነው የሚሰጠን። በቃ ወዶኝ ምናምን እንትን ምንድነው የግሩፕ አሳይመንት ምናምን ዋና ምናምን አድርጎኝ እንደዚህ ትምህርት እችላለሁ እንዲህ ምናምን የሚል ነገር ስገባውና በቃ እንትኑም ትምህርቱም ኢንተረስቲንግ ነው አክቹዋሊ። ላይክ የሆነ ዝም ብሎ ንባብ ነገር ስለሆነ የሚሰጡንም ነገሮች በቃ እየተሳብኩ መጣሁ ወደ ትምህርቱ። አሪፍ ነበር። ከዛ በድንጋይ ምናምን ተመታውና ድሬዳዋ ደግሞ የሞላሁት ፋሚሊም ስለነበረ ሰው እዛ ግድ ማረፍ ነበረብኝ። አያቴ ደግሞ ወጌሻ ነች ምናምን እየታሸው ምናምን ቆየ። ስመለስ በቃ ሰውየው ተለወጠብኝ። ልክ እኔ ስገባ ውጣ ምናምን ይለኛል። በቃ ከዛ በቃ ከሰውየው ጋር እንደዚህ ቢሆን አጋጣሚ መገናኘት ጀመርን። ከዛ በቃ እኔ ደግሞ እንትን ማለት አልችልም። ይሁን አንዳንድ ሰው በሉክህ ዝም ብሎ ጀጅ የሚያደርግ ነገር አለ አይደል? የእኔ ደግሞ አለባበስ ምናምን በቃ አይሄድም ከትምህርቱ ጋር በምንም ታምር አይሄድም። ከዛ በቃ ሌላ እሱን ጨምሮ ሌሎች አስተማሪዎች ምናምን በቃ ላይፌን አከበዱት ግቢ ውስጥ። ከዛ እንደምንም ብዬ ልክ ጂሲ ላይ ይሄ የመመረቂያ ጽሁፍ ምናምን ስሰራ አድቫይዘሪን እሱ ነው አደረጉት ማለት ነው። በቃ ህይወቴን አከበዱ። ቢሮ ምናምን ሲሄድ የሆነ የመጀመሪያውን ጽሁፍ ምናምን ይዤለ ሲሄድ ምናምን አማርኛ ፊልም እያየ በፒሲ አላየውም እኮ ያንተ አይሆንም ውጣ በቃ ወጣለው። እስከ ሄዱ ድረስ ምናምን ይጫለው የኛ የዲፓርትመንት ሄዱ። እሱ ደግሞ ትንሽ እንግባባለን ወጣትም ነው፣ ያኛውም ወጣት ነው አክቹዋሊ። ግን በቃ ያኛው አናገረው ምናምን በቃ እምቢ አለ። ከዛ ምለውን አይሰማም ምናምን ብሎ አስቀድሞ ከዛ እሱ ጻፈብኝ ምናምን። ከዛ በጣም ከባድ ጊዜ ነበር ግቢ። ከዛ ያኔ ነው የወሰንኩት ይሄ ትምህርት አይሆንም እንጂ ተስፋ ነበረኝ። ለመቀጠል በቃ ትምህርቱ ላይ የሆነ እንትን እያልኩ ስመጣ የሆነ አሪፍ ነገር እየመጣ ሲመጣ በቃ ያው ለበጎ ነው አስበዋል። አሁን ያ አስተማሪ ጠማማ ባይሆን ኖሮ አሁን የሆነ ባለስልጣን ምናምን ነገር ሆነ ነበር። ኖ በዛ ሳይሆን የእኛ እንትን ነው ፒኤስአር ነው
ፖለቲካል ሳይንስ እና ኢንተርናሽናል ሪሌሽን ነው ምን ማለት ተመርቱ። ስለዚህ አምባሳደር ማለት በቃ የተያዘ ነገር ነው የሆነ ነገርም እናምን የሆነ ከዛ ምናልባት የሆነ አንድ እንት ላይ አርገ በዛ ስፔሻላይዝ እናምን ነገር ታረከ እንደዛ ነበር በቃ ሰው ይሆን ተናል እኔም ደግሞ በዚያ ጋጣሚ ግን ማለት ነው የምሬ ነው በቃ በጣም ዩኒቨርሲቲ አስተማሪዎች ማለት ነው በጣም ላይክ ፍጥረቶች እና ሴትሞች በቃ እኔ ስለ ላይክ 90% ማለት ነው በቃ አስጠሊታ በቃ የሆነ ጠማማ ናቸው። አይ ከሰደው ውጪ አይደለም እንዴ ስለ ላይክ የደረሰብኝ ነገር ስላለ ነው እኔ አይ ኮኔም ኮል ጨምረልህ ነው እሺ የመመረቂያ ሰዓት ላይ እኔ ሳይኮሎጂ ስማር የማታ ነው እና እንግዲህ የማታ ለመማር ስትሄድ አስቧል ምን ያስጨንቃል ምንም የሚያስጨንቅሽ ነገር የለም የሆነ ነገር ለማወቅ ነው እንጂ የምትሄደው ገና ለገና ዲግሪው መጥቶ ከዛ ምናምን ምናምን አይደለም። እኔ ከቲያትር ነው ሳይኮሎጂ ሄድኩት በጣም በመፈለግ ማለት ነው። በጣም አሪፍ አስተማሪዎች አሉ አዲስ አበባ ዩኒቨርሲቲ ነው የተማርኩት በጣም አሪፍ አሪፍ አስተማሪዎች አሉ። ደግሞ የተወሰኑት ለወሬ ራሱ ሳይኮሎጂ ያስተማሩ ሳይኮሎጂ ራሱ እነሱን መታጠናቸው ሰዎች አሉ። እና የመጀመሪያው ነገር ሰው ፍርሃት ውስጥ ከገባ ስኪሉ እየቀነሰ ነው የሚመጣው በቃ ይሄ የታወቀ ነገር ነው። ስትፈራ የምትጽፈውንም ነገር ትሳሳታለህ የምትሰራውንም ነገር ምናምን ብዙ ነገር ውስጥ ነው የምትገባውና የመጀመሪያው እኛ ልክ ፔፐር መስራት ጀምረን የፕላጃሪዝም ቴስት ማረጊያ ሶፍትዌር መጥቷል አለ እና ያው ስሙን ራሱ ያቀዋል ከዛ ክፍል ውስጥ እየገባ ቴስት ነው ማረገው ሶፍትዌር አለ እያንዳንድሽ ኮፒ ፔስት መታረጊውን በሙሉ ሶፍትዌሩ ሲያነበው ያወጣልኝ አያረጋዋል ምናምን ይያል ያስ በቃ ያስ ብርቆ ነውበት ነው። አው ከጀርመን ቆን የመጣው ኤችዲዩን ሰርቶ በእውነት ከዛ እኔ ደግሞ ከቲያትር ሳገብቼ ነው በዛ ላይ ያን ያህል ጎበዝ ተማሪ መባል አይደለሁም ግን ደስ ይለኛል ጉዳዩ በጣም እሳተፋለሁ። እና ትንሽ ንግግር ከጀመርኩ አይን ውስጥ እንዳልገባ እንዳንተ ኮፍያ ችግር እንዳይደርስብኝ እየተደበቅኩ ነው ማጠቃው። የሆነ ቀንም ሲሄድ እንደዛ ነው የሚያወራው አንዱ ለሳምንት ልቀር ብዬ ቀራለሁ የእሱን ክላስ አልሄድም ልናገረው ነው እና መጨረሻ ላይ ልጣላ ነው በቃ እንደምንም የጨረስኩትን ጉዳይ አሁንም ሲሄድ ሌላ ጊዜ እንደዛው ነው የሚያወራው እንዲህ ሰውዬ። ከዛ ጠየኳቸው ምንድን ይህ ሰውዬ ሌላ ነገር አያወራም እንዴ ምናም ስላቸው ኧረ በእናትህ በቃ እኮ ትልቅ ሰዎች አሉ በቃ ይፈራሉ። አንድ ቀን ሂጄ ነው አውጥቼ እንዴት ነህ ምናምን አልኩት አለን እሺ አይ ብዙ ጊዜ የምታወራው ማስፈራሪያ ነው እና ሰው ደግሞ ሲፈራ አቅሙ እንደሚቀንስ ታውቃለህ ሳይኮሎጂስት ነው አዎ ለምን ነው የምታስፈራራን አለ ለምን ታስፈራራን አለ በቃ እኮ ይሄ እኮ አያስፈልግም በቃ ተሰራለህ ስራህን ካለፍክ አለፍክ ነው እንዲህ የሚባል ህግ አለ በቃ ህጉን እንከተላለን ግን አንተ አስሬ እየመጣ ምንድን ነው ጭንቅላታችን ላይ እንደዚህ የምታንኳኳው ምናምን ተበሳጨ ምን ይበለኝ እዛ አይ ይሄማ ማወቅ ስላለባችሁ ነው መጠንቀቅ ስላለባችሁ ምናምን ይላል አይቶ በቃ አያስፈልግም አሁን እዚህ ያሉት እውነት ስለፈሩህ ነው የማይናገሩት እና እኔ ደግሞ ምንም ያስፈራኝ ነገር የለም እና እንዲህ ነው ከጀርባ እንዲህ ነው ምናማ አልኩት ከዛ ነከሰኝ እኔም አንድ ከጀመርኩ ያው መናገር ያለብኝ መናገር አለብኝ ተናገርኩት። ከዛ ዲፓርትመንት ሄዱ እሱ ደግሞ በጣም የሚገርም ሰው ነው አስፈጽመዋለሁ ምናምን ምናምን አለ ይሄን ቴስት ማድረግ ምናምን ማለት ነው። ከዛ የስኩል ሄዱ ደግሞ አለ የሶሻል ሳይንስ ሄዱ እሳቸው ጋር በጣም የሚገርሙ ዶክተር ናቸው። ቢሮአቸው ራሱ ገብተ እኔ ዛሬ ለሀገሬ ምን ሰራው የሚል ጥቅስ ነው ያለው። በጣም ኮኖ የሚገርመው እንግዲህ አስበው እዛ ግቢ ውስጥ እዛው ዲፓርትመንት ውስጥ ያለ የባህሪ ልዩነት ከሳሳቸው ጋር ገብተ እንዲ ምናምን በቃ ቀወጥ ነው ጸጥ ብለው ሰሙን እንዲ ነው አላቸው። እሺ
ቃልክ አሁን ጨረሳችሁ አሩ? አዎ። ምንም አትፉ ሂዱ አይተገበርም ዝም ብለው ነው የሚያወሩት። አንደኛ አዲስ ህግ ሲወጣ በሴኔት ነው የሚጸድቀው። ስለዚህ ዝም ብለው ነው የሚያወሩት ሂዱ ቀጥሉ ችግር የለም በቃ እኔ ቴኬር አርጓለሁ እናንተ ስራችሁን ስሩዋል በቃ እንተናረ ያ ሁላ ሰው ሽብር ውስጥ ገብቶ ቢያንስ ይሄን ምነግር እንግዲህ ለሁለት ወር ምናምን ኦልሞስት የመጨረሻውን እንትን እየጻፉ ምናምን እሺ እየተጻፈ ምናምን ምናምን ባለበት ሰዓት ውስጥ ነው ይውላ ወሬ ያለው። ከዛ በኋላ የሚፈራውም ሰው ፈርቶ ምናምን ምናምን ተሰራ አለቀ ቴስትም አልተደረገም ጉዳዩ አልፈን ሄድን። ብቻ ከባድ ነው ላይክ የሆነ ትንሽ ስልጣን የሚኖራቸው ሰዎች ያስጨንቃል። ኖ ትንሽ ስልጣን ሳይሆን ምንድነው ትምርት ቤት አዳይ ኢንዶፍ ዘዴ ትምርት ቤት ሄደ ኢንተርቴል ታረጋው አይደል ትምርቱ ማለት ማክበር አለብህ መምህራኖችን የሚሰጥን ሰዓት ጊዜ በአግባቡ መስራት አለብህ እሱ ምንም እኮ ጥያቄ የለውም ትክክል ነው። ከዛው እጪ ግን ለምን ነው እንድትፈራቸው የሚፈልጉት? አይ አንዳንድ ጊዜ እኮ ባይዘይ መፈራት ራሱ እንትን ያስፈልጓል የመፈራት ኢሰንስ ያስፈልጓል አክብረህ ስትፈራውና ማለት ነው ፈርተህ ስትፈራው ተመሳሳይ አይደለም። እነዚህ ደግሞ ማለት ነው ቀይ ሆነ እንትን ማለት ነው ማሸበር ነው የሚፈልጉት ይመጣል በቃ እንዳጭር ሰው ይሄ ማለት ነው በጉርጉም በለዚህ መሬት ውስጥ ምትቀብረው ሰው ይሄ የምሬን እኮ ነው መጥቶ ማለት ነው የሌለ እንትን ይልባል። እኔ ደግሞ ኖርማሊ ልክ እንዳንተ ነኝ እንትን አውቶሪቲ ምናምን ነገር ማለት በቃ በጣም ይሄ ማንነቱን ለማስከበር የሚሞክር ሰው አይመቸኝም እና ዩኒቨርሲቲ አብዛኛው ጊዜ አልሄድም ከሄድኩኝ ተጣልቼ ነው የምመለሰው። እና ዲኑን ሙልጭ አድርጌ ሰደብኩት አይ ቲንክ ከዚህ በፊት ሜንሽን አድርጌ ነበር መጥቶ ማለት ነው በቃ እሱ ነው ለኔ እንትን ይገባል ይሄ ዋና ከዛ ያንተ አይሆንም ምናምን ነገር ሲለኝ ማለት ነው ማነህ ማነው አልኩት። ሲጀመር ማለት ነው አመጣጣቸው ራሱ ልክ አይደለም በተለይ ዲን ላይ ምናምን ነገር የሚገቡ ሰዎች እኔ አስተውሳለሁ ከሁለት ዓመት ከሶስት ዓመት በፊት ምናምን ነገር የሰውዬ ፈታኝ ነበር ላሮ ምናምን አባቱ ፈታኝ ነበር ከፈታኝ ማለት ነው አስተማሪነት ራሱ ሳይገባ ማለት ነው ቀጥታ ወደ ዲን ሄዶ ማለት ነው የመጣበት አመጣጥ ራሱ ልክ አይደለ። ስለዚህ ማለት ነው እኔ ተመሬ በሰራት ሰርቼ ያመጣሁት ነገር ማለት ነው ሊያጣጥለው አይችልም ካጣጣለውም አይቶ ነው ያ ሙልጭ አርግ የሰደብኩት። ያው እስካሁን ድረስ ዲግሪን አላገኘሁም ግን ያው ያኔ ወድዚህ ድራ እኔ ወጣናል ቀናን ሰውም ቢሆን ተሰጥቶኛል እንደምን ላይክ በህይወቴ በቃ የዛኔ እንዲህ በጣም ምላ አሁን ቀለል አድርጌ ነው ማለት ይዛኔ በጣም ስትረስ ሮኝ ለመጀመሪያ ጊዜ ራሴን ላጥፋ እንደ ሚላ ሐሳብ ውስጥ የገባሁት ይዛኔ ነው። ያውለዚህ እኮ ነው የውነት እግዚአብሔር የቀን ተማሪዎቹ ልክ እንዳንተ እኮ ነው እኔ እኮ የቀን ተማሪዎቹ ናቸው ኢቭን ከማታዎቹ የቀኖቹ ልጆች መተውኛካ ሲያወሩ ትንንሽዬ ልጆች ናቸው ሰማዋቸውና በቃ ልክ አሁን አንተ ያልከውን አይነት ነው ቃንዴት ነው ኖሮ እንደዚ ሌላ ዓለም ውስጥ ልጆቹ ገብተዋል። አኛ ጋር አንድ ሁለት ሰዎች ምናምን ነገር በእንደዚህ ምክንያት ራሳቸውን ጥብሏል ራሳቸውን አጥቷል። አይሶ የሆነ እንትን ያስፈልጋቸዋል አሩ ነው የሆነ አስተማሪ ስትሆን የሆነ ሰው ለማነጽ እና እንትን ለማልታ እውነት ለመናገር እኔ ችግር የለብኝም ለማለት ሳይሆን እኔ ጀስት ሉኬ ነው ሉኬ ጀስት እነ በነሱ በምን አይነት መንገድ ጀጅ እንዳደረጉኝ አሩ ነው ግን ምናገርም ሰው አልነበርኩ እውነት ለመናገር ላይክ አስተማሪዎቹ ጋር እንደዚህ አፍ ሚካፈሳ ነው ውጣ ካለኝ አንገቴን አቀርቅሬ ወጣ። ከዛ ልጆቹ እንዳም ይሉኛል ለምን አታናገረው ወይ እንደዚህ ጣርተ ምን አናናገረው አንዴ ለማናገር ሞከርኩ አይ ቲንክ ጋሽ እኔ እኮ እንደዚህ እንደዚህ ምናም ሂድ ከዚህ ሳምቲንግ እንደዛ ነው ያለኝ። ሶ በቃ ከዛ የሱን ትምህርት ድሮፕ አረጋለሁ ምናም እናልኩ የሱን ኮርስ ማለት ከዛ በቃ ድሮፕ አርቄው ምናም እንትናልኩ ሌላ 6 ወር አመት ምናምን ጨምርልኝ ማለት ነው እንትኑ እስስ አሁን ሳወራው እንትና በቃ ያኔ በጣም ከባድ ነበር ላይክ በጣም ነበር በቃ የተጨናነኩት። አውዱ አታውራም እንጂ አርክቴክት ራሱ እንዴት ነው? እኔማ ስንቴ ላቆም ነበር ካስተማሪ ጋር ተጣላ። አከለጂ በእውነት ሁለት ዱና ካስተማሪ ጋር ተጣላሽ? እኔ አልጣላም ግን ነገር ካሉኝ እወጣለሁ እሄዳለሁ። ኦኬ ተነስተ ዝም ብለህ ያልኩ ግን አሁን በጣም የሆነ ጊዜ አንተ ዝም ሁለተኛ ዓመት ላይ ፔፐር ፕሪንት ላደረግ ወጥቼ ኦር ሳምቲንግ ስመለስ ዘግቶታል በሩ። ከዛ በስር ሰው ደውለናም በስር ተቀበሉ ምናምን ነው ያዘብን ከዛ ጽፈው ምናም ስማችን ምናም በቃ ዜሮን መስጣችሁ ምናም አለ። ከዛ በቃ በገብጪ አይ በቃ ይቅርብኝ ምንም ትምርት ይቅርብኝ ማልቅሽ ምናም ነገር ምክንያቱም እናንተ ማበረታታት ሲገባችሁ ዲስካሬጅድ እንድትሆን ነው የሚያደርግ። ኤግዛክትሊ አማለፈ ግን ትምርት ፈነው ሞን ያለ በደሞ በርና አስተማሪ ቁርኝነታቸው በጣም በር ከተዘጋ በቃ ተገባም ነው በሩ እንዴት እንደሚወዷት ማለት ነው ይገባል ማለት ጥርቅ ማርጓን መስጋት ነው እንደሚለው ይለ ነው ያስቀ ፕራክቲካም ይባል ለክልት ጫርስ መጨረሻ ላይ ሄደ ለልጆች ትምህርት ቤት ማም ኮርስ መስጠት
እሱን የሚሰጠን ሰውዬ አሁን ዩኒቨርሲቲ ተቀጥሯል እና የዲፓርትመንት ሄዱ ልጅ ከኔ ጋር ስድስት ልጆች ነን ምናምን ነው የተመደብ ነው። አምስቱ በእውነት ነው የምናገር በጣም ጎበዝ ልጆች ናቸው። በጣም ጎበዝ ጎበዝ ልጆች ናቸው ምናምን። ከዛ እናወራለን አሁን ጨረስን እዚህ ግቢ ምን አይነት መምህር ነው ጎበዝ ማን ነው ምናምን። አይ ከሌ እንዲኑ እያ እናወራ ምናምን። ከዛ ልጁ መጣ። ይህ ወጣት ነው ኢቨን ዳቆን ሁላ አለው ላዩ ላይ ተጨምሮለት ማለት ነው። ዳቆን ሳይኮሎጂስት ነው። አሁን ቴሌቪዥን ላይ ምናምን ሲቀርብ አየዋለሁ እና በጣም አፍርበታለሁ ኦነስትሊ ስፒኪንግ። ከዛ አወራን እና እናንተ ማን ነው አስተማሪ? ከሌ ከሌ በጣም አሪፍ አስተማሪ ነው። ለምን አላችሁ? እንዲ የራስን ማስረጃዎች ከሌ ያለ ነው። የተለያየ ሀሳብ ነው። አንድ ሰው ላይ ግን ሁላችንም ተመሳሳይ ስታንድ ይዘናል። እንደ ዲፓርትመንት ሄድ የነበረው ልጅ ላይ እሱ እንዲ ነው። ለምን አላችሁት? እንዲ ነው። በምክንያት ነው ያወራን። ኤ የሰጠንን ኤ ምናምን የሰጠንን እንዳለ ሲ ማይነስ ጠቅጥቆታል። በእውነት ያለ ውጤታችሁ? ኦፍኮርስ ያለ ውጤት። ቆይ ልንገርህ፣ ከዛ ልነግርህ ነው ለካ ጓደኛው ነው። ከዛ እኔና አንደኛዋ ልጅ ኤምኤ ፕሮግራሙን ላ ገብታ ጨርሳለች። እሷ በጣም ታፍ ነች፣ በጣም ትታገላለች፣ ወደኋላ አትልም። እኔና እሷ ሄድንና አናገር ነው ለምንድን ነው የቀነስከው ምናምን ስንል ብቻ አንዳንድ ማውራት ጀመረ፣ መነጋገር ምናምን ስንጀምር እሱ እኮ የእኔ ሜንቶሬ ነው አለ። ምንድን ነው የምትለው? እና ያንተ ሜንቶር ቢሆን ለአንተ ነው እንጂ ለእኛ ነው እንዴ? ደግሞ ጄኒውን ወሬን ያወራ ነው፣ ሀሜት አይደለም ያወራ ነው። በቃ ልክ አይደለም። እንደ መምህር የሚጎሉት ነገሮች አሉ። አንተ ቢጎልህ እኮ አንተንም እንልሃለን። በቃ ጭቅጭቅ ለረጅም ሰዓት። ከዛ ያው ከሄድም በኋላ ኔክስት ይር ስትነግረኝ ያው መምህር ሆኖ ተቀጥሯል አለች። እኛን ኦፍኮርስ እኛን ገብሮ እሱ መምህር ሆነ። ቅድም እኮ እንዳልከው እኮ ነው ስቴጁን ሳይከተል። ሶ አሁን ይሄ ልጅ እንግዲህ አስበው፣ ሳይኮሎጂ ነው። በጣም ሴንሲቲቭ ኮርሶች ናቸው፣ ከሂውማን እንትን ጋር የሚገናኙ ናቸው። እና ከመምህር ጋር ቁጭ ብለህ በጣም የምታወራበት ኤክስፐሪመንት የምታረግባቸው ትምህርቶች እኮ ናቸው እነዚህ። እንኳን ተፈራርተህ አይደለም በባህሪ በእውቀት ነው ልትፈራው ልታከብረው የሚገባው። የሚነግርህን ነገር ምንም ይልህን ሳትወድ በግድህ እኮ እየበለጠ ከመጣ ምንም አፍን አትካፈል። ምንም በቃ ጸጥ ነው የምትለው። ምንም አማራጭም የለህም። ቶ የግሬዱ የምናምኑ እሱ ሰከንደሪ ነው። በሌሎቹ ጉዳዮች በቃ ጸጥ ነው የምትለው እና እኛን ገብሮን ይኸው አሁን መምህር ሆኗል። እሱ ደግሞ እኮ አሉ አሁን ምንድን ነው ላይክ እንደ መምህር ማለት ነው። በጣም ኤግዛምፕል ሆኖ የሚወራላቸው በጣም ብዙ አስተማሪዎች አሉ። ግን አብዛኛው ማለት ነው አስተማሪዎች ማለት ነው ላይክ ያንን ሪፕሬዘንት ስለማያደርጉ ማለት ነው። አስተማሪ ሲባል አብዛኛው ጋር ያለው ኔጌቲቭ ነገር ነው። ማንንም ሰው መጠየቅ ይቻላል። አሁን በትምህርት ዓለም ያለፈ ሰው ማለት ነው አስተማሪና ተማሪ ያለው እንትን ሪሌሽንሽፕ ማለት ነው ብዙ ጊዜ ወይ በጥላቻ ነው እንትን የሚለው ወይ ደግሞ ትምህርቱን እንፋን አያደርገው። አሁን አስተማሪው ጥሩ ከሆነ ማለት ነው ትምህርቱን ጎበዝ ናቸው ተማሪዎች። ምንም እንትን የለውም። ግልጽ የሆነ ነገር ነው። ግን ያው እኛ ሀገር ትንሽ ኢቭን ከዘበኛው ጀምሮ እኮ ነው ስልጣናቸውን እንትን የሚሉብን። ትልቁ ነገር እሱ አርኪቴክቸር ስኩል ደግሞ ምን ያደርጋሉ መሰለህ፣ ሞዴል ሶስት ቀን ምናምን ሰርተን ያደርነውን ሞዴል ፕሬዘንቴሽን ላይ መጥተው ካልወደዱት ወይ የሆነ ትንሽ ነገር እንትን ካሉ በእግራቸው ይረግጡታል። ፕሬዘንቴሽን ፔፐር ስንት ብር አውጥተን የሰራ ነው እና ሲኒየሮቻችን ነግረውን ነው የምንገባው። ራሱ እንደዚህ ያደርጋል አስተማሪ፣ በቃ ተጠንቀቁ ምናምን። ተጠያቂነት የላቸውም አስተማሪ ናቸው። እንትን ነው መሰለኝ በቃ ያንተ የበላይ ነኝ አይነት ነገር ነው። አሁን አንዳንዴ ለምዶትም ሊሆን ይችላል። አሁን ይሄ መርገጡ እንግዲህ ነገ የተሻለ ነገር እንድትሰራ ለማነሳሳት ነው ምናምን ምናምን ብለህ አይ እንደው ፖዚቲቭሊ ብታስቢው ሳትረግጩ በቃ ይሄ አሪፍ አይደለም ማለትም በምክንያት ማውራት ይቻላል። እንግዲህ እሱ ተማሪ ሆኖ የሆነ ሰውዬ የሆነ ሰው ይሆናል መርገጥ ያስጀመረው። ረግጠውበታል። አክቹዋሊ እንደዛ ነው። አዎ ልክ እርግጥ ሲያደርግብህ ቀጥሎ ይህንን ቼን ስበሩት አስተማሪ። አንዳንዶቹ ደግሞ በቃ ምን የሚያስቅ እንትን አላቸው መሰለ ደሞዙ ስላነሰ ማለት ነው በቃ ከደሞዝ ጋር የይዘው እንትን ይሉታል።
የኛን ህይወት ማማር ላይ ደሞዝ ካወራንማ በጣም ያሳዝን እንትና ያለው ኦብቪስሊ ስልሽ ላይ ከንት ማለት መስተካከል ያለበት ነገር ነው ግን የነሱ ደሞዝ ስላነሰ ማለት ነው የኛ ህይወት መበላሸት አለበት ማለት አይደለም አሁን ይመስለኝ አስተማሪ ነኝ ብለው ከመጡ ማለት ነው ለማስተማር ከሆነ የግድ በቃ ያንን ኤቲክስ መከተል አለበት አው ሲጀመር ስራው ምንድን ነው ላይ ከገንዘብ ይልቅ ማለት ነው እንዴት ነው ላይክ አምቢሽን የሚያስፈልገው ነገር ነው ላይክ በፍላጎት ልትገቢው የምትችይው ነገር ነው because you're working on kids የሚያድጉ ሰዎች ማለት ነው የሆነ ነገር ላይ የሚገቡ ሰዎች ላይ እየሰራሽ ነው ስለዚህ ማለት ነው እንዴት ነው አሁን ለምሳሌ እኔ በጣም ህይወቴ ላይ ትልቅ ኢምፓክት ያለውን አስተማሪ ካገኘሁት ማለት ነው ሄጄ ማለት ነው ጠብር ክፍ ብዬ ነው ሰላምለው because ለኔ ህይወት ላይ ማለት ነው ትልቅ ነገር እየሰራልኝ ሰው ነው ስለዚህ እንደዚህ አይነት አምቢሽን ከሌለሽ ማለት ነው የሚያድጉ ልጆችን ነው ሚዘረብል ያረክሽም ተሰድቂው ልክ እንዳንቺ አይነት ሌሎች ሰዎች ክሬት ያረክሽ ስለዚህ ማለት ነው ላይክ እንዴት ነው ስትገቡበት አሁን ወይ ማትሪክ ትንሽ ስለቀነሰባቸው እና ነገር መግባት ያለባቸው ስራ አይደለም እኔ እንጃ አስተማሪነት ማለት ነው እንደው ውጤቱ ከፍ ማለት አለበት እና ማለት ነው ላይክ አምቢሽስ የሆኑ ሰዎች መግባት አለባቸው ኦፍ ኮርስ ዩኒቨርሲቲ ከፍ ያለ አይደል ይሰቃል አይደል የሚገባው መምህር የሚሆነው እኮ ታዲያ የሰቀለ የዲፓርትመንት በየክፍሉ የሰቀሉ ልጆች ናቸው ዩኒቨርሲቲ ቲሻይ ነው አስተማሪ አብዛኞቹ እንደዛ የሚሆኑት ዩኒቨርሲቲ አስተማሪዎች ሲሆኑ ኖ ኖ ኖርማል አስተማሪ ለመሆን ራሱ ማለት ነው አሁን ለምሳሌ እኔ እንትን 12ኛ ክፍል ተምሬ ወይ ሳይንስ ወይ የሆነ ነገር ከመረጥኩኝ ማለት ነው ቀጥታ ወደ አስተማሪነት ነው እንትምትለው አብዛኛው የሃይ ስኩል ኤሌመንታሪ ኢምፖርታንት ይሻላሉ በጣም እውነት ለመናገር በባህሪ ደረጃ እንደው በጣም 100% ናቸው እኔ አሁን ከዛ ውስጥ ካስተማሩ መምህራኖች ኔጌቲቭ ነገር አውጣብትልኝ በጣም ይከብደኛል በእውነት በእውነት ከኛ ባህሪ ክፍል ውስጥ ካለነው ልጆች ብዛት ሩድነት ምናምን ልጅነትም ስላለ ልጅነት እንዴት አይነት መስዋዕትነት እንደከፈሉ ማለት ባህሪም ላይ ትምርትም ላይ ብዙ ነገሮች ላይ ነው የሜንቶር አይነት ባህሪ ነው መታይባቸው እኔ ያስተማሩኝ ኤሌመንተሪም ሃይ ስኩልም ያስተማሩኝ መምህራኖች በጣም አሪፎች ናቸው ኮሚትድ ናቸው በጣም እንደውም በቃ እነሱ ናቸው እኔ በጣም ተጎርቷል ብዬማ 100% በብዙ ነገር ማለት ነው እና ዋጋም ሀገርም መከፈል ዋጋም ያለባት ለነሱ ነው እዛ ጋር ስለሆነ በጣም ሶርሶ ያለው እና በጣም ደሞ አሪፍም ሰዎች ናቸው እዛ ጋር የተሰራበት ልጅ ነው ነገ 100% አይ አክቹሊ ሃይ ስኩል ሚድል ስኩል ምናምን ነገር ያሉት አስተማሪዎች ልክ እንዳላችሁት ነው ላይክ በጣም ጥሩ አሉ ስቲል እንትማትላቸው ሰዎች አሉ ቢካዝ ላይክ ኒንጃኒ በተለይ ደም ሳይንስ አካባቢ ያሉት አስተማሪዎች ፊዚክስ እና ማትስ ምናምን ነገር ሲባል ማለት ነው አስተማሪዎቹ ለም ተመርጠው ይመስለኛል ወደዛም ይገቡት ማለት ነው እነት ለመናገር ኒንጃ ትምርቱ ራሱ ማለት ነው ሚዘረብል ያረጋቸዋል መሰለኝ እንዳልከው ጥሩ አስተማሪዎችም አሉ ግን በዛው ልክ ግን ተማሪዎች ላይ ነው የሚሰሩት ስለዚህ we need to actually like you know focus እንዴት አድርጎ like quality ያላቸው ሰዎች ተማሪዎቹ ላይ focus ማድረግ ያለው ሰዎች መግባት እንዳለባቸው እንትላለ ብቻ ላይክ ፖለቲካ ታዲያ አዎ ፖለቲካ ዝማልካት ከዛ በኋላ አዎ አይበቃ አክቹሊ ብቀጥልም በፖለቲካው ብዙ አልነበረም የተያዥ ትምርቶች ነበሩት ሰራ አይ ሚን ሊሰራበት የሚችለው የሆነ አይ ቲንክ የመጨረሻ አመት ላይ አንድ ኮርስ አለ public relation ምናምን እና በሱ ነው ራሱ እንትን የወጣ ነው ይሄ ድራማ ይባላል which ወተን የሆነ ድሬዳዋ ከተማ ያ እንደዛ ነገር ወተን እንትን ያደረግነው በሱ ነበር ወበሱ ወጭት የተገባላችሁ እናን ይያሉ በቃ ተስፋ ይሰጥ እና በቃ በዛ በትምርቱ ለማሳደግ እንትን ነበርኝ ግን ሁለት ነገሮች ናቸው አንደኛ በቃ እኔ ያኔ ልክ እዚህ አዲስ አበባ ስመጣ እንትን ለማለት ዋሽቼ ስመጣ ለዳንስ ውዬ አስመለስ የሆነ ትምርት እንትን ነበርኝ ኤፍ ነበርኝ እና ጂሲ ያለው በጣም እኔ ፐርሰናል እንትን በቃ ምንም ነገር እንትን አለ ተማሪዎች ነበሩ ከኔ ጋር በጣም ጉብጉብ ልጆች ነበሩና በቃ ሁሉ ግሬድ ያሉ ምናምን እኔ ደግሞ እንደዛ አሉት ወይጃላይ ምናምን እነሱ ነው የሚነግሩኝ እንትና እንደዚህ አምጣው እንትና በልጣህዋል እንትና እንደዚህ አርጓል ምናምን ምናምን በጣም እነሱ በጣም እንትን ነበራቸው እኔ ደግሞ በቃ ምችላት ነገር ሰራለው ምናምን እንትና አልነበርኩኝ የወረዳ አልነበርኩኝም ሷ ሞካክራለው ከዛ
በቃ በዛኛው አስተማሪ ምክንያት ሌሎች አይ ቲንክ ዩ ኦን ጂኦፖለቲክስ ኦር ሳምቲንግ የሆነ ኮርስ ነበርና ሰው ዩ አክቹሊ አሪፍ ነው ግን እኔ በቃ እንትን ማለት ጀመርኩኝ በቃ በዛኛው እንትን ይያልኩኝ አሪፍ ሙድ ውስጥ አልነበርኩም በቃ የትምህርት እንትን እንትን የሚል ነገር አላ ሁለቴ ሶስቴ ምናም እንደዚህ ክላስ እንትን ማለት ጀመርኩኝ ከግቢ ወጣው ምናምን ዘ ፋሚሊ አካባቢ ነበርኩኝ አንደይ ስመላለስ ብዙ ነገር እንትን አለ ጂሲ ሆኜ ማስተካከል የምችለውን ነገር አላየሁትም ከዛ ጂሲ ልክ ልንመረቅ አይ ቲንክ እንት ፕሬዘንቴሽን ልናረክ ሳምንት ነው እንደዚህ ሲቀረን ሱፍ ምናምን እንትን አልኩ ደግሞ ሱፍ ገዝቼ ምናምን በቃ እኔ ተዘጋጅቻለሁ አመጣና አስተማሪው አንተ ልትመረቅ ነው አጂ ፖለቲክስ አስተማሪ አሁን ልመረቅ ነው አንተ ልትመረቅ ነው አትመረቅም ምን ሆነ ነው ምናምን ምናምን ስለው አንተ እኮ አትመረቅም ይፍ እኮ ነው የሰጠው ምናምን እንዴ ምናምን አልኩና ላይብረሪ እየሮት ቢል ከዛ ሳይሆን እውነትም ሰጥቶኛል ልክ ጊዜ ሆኜ ማለት ነው ከዛ በቃ ጨመርኩኝ ማለት ነው ሌላ አንድ አመት ጨመርኩኝ በኢነርጂ ነው ደግሞ አንተ ልትመረቅ ነው አንተ ልትመረቅ ነው ምናምን አለ እንደዛ እሱ ራሱ እንደዚህ አለኝ በጣም ትንሽ ለሆነ ማርክ ነው አክቹሊ በጣም ፕሬዘንቴሽን ያመረጠኝ እንደዚህ የሆነ ነገር እና ያኔ ደግሞ እንትኑ ማሪፍ አልነበረም የነበረው ሁኔታ ይረበሻል እንወጣለን እንመጣለን እንደበደባለን ምናምን በጣም ከባድ ከዛ ጋር ደግሞ የአስተማሪዎቹና የኔ እንትን በጣም ከባድ ነበር ያልገባኝ ሲቹዌሽኑ ምን ነበር ድሬዳዋ በጥብጥ ነበር አሀ በጣም ነው የመንግስት ለውጥ ጊዜ አይደለም ስንት መሰለ 2008 ይገባን ግቢ መሰለኝ 2009 2010 እንደዛ ነበር የመንግስት ለውጥ የነበረው ጊዜ ዩኒቨርሲቲ አካባቢ በጣም ስፔሻሊ 2009 አይቲንክ ሁለተኛ ሶስተኛ አመት ነው እንደዛ ይያለን ክላስ ውስጥ ይያለን ሁላ እንትን ይባል ነበር አገቡ ምናምን ተብሎ አስተማሪው የድሬዳዋ ልጅ ነውና አልሰማም ምናምን ትፈተናላችሁ ነው ፈተና ደግሞ አትቀር በድንገት ተመታውት ይዛኔ ገብቼ ልክ ፈተና ቁጭ ብለን ትልቁ ሆል ውስጥ በቃ በድንገት ረሚ ሆነ እየወጣን ቁጭ ወተን ሁለት ቀን እና ማናቀው ቤት አድረናል አንድ ጊዜ እንደውም በጀርባ ሰሙን ጣፋብኝ በቶኒ እና በእንትን ገንደ ተስፋ ነው ምናም ይባል ሰፈር አለ በጀርብ እና እዛ ሄደን የገባ ነው የአድማ በታኝ እናት ቤት ነው እና ነገሩ በቃ ግራ የሚገባ እዛ አንድ ቀን ከምናምን አድረናል ማታ አድረን ጠዋት ምናምን እሱ ሲመጣ እኩል ነው የምንበላው ምግብ አንድ ልጅ ትነካና ምናምን ትለዋለች አንድ ሲያገኝህ ያሳደዳል እናቱ ቤት ነው ግን አታያለው ከዛ እናቱ እንዳትነካው ትላለች አለቀ አብረን በላን በቃ ለዚህ ምግብ ምናምን አቀረበችልን አንድ አምስት ተማሪዎች እንሆናለን አው ከባድ ነው ያኔ መንገዱ ይዘጋል ምናምን እና አርባ በታኞቹ ግቢ ይገባሉ በቃ እነዚህ ተማሪዎች ረበሹ አስቸገሩን እኮ ምናምን ያለ ሲገባ ቆጭ ብለን አንድ ሰው እንዳትነካ ብላ መሳቀርቦለት ምናምን ይሄዳል ታሲመለስ ኢንፎርሜሽን ነግረናል አይ በቃ መጨረሻ ላይ አሁን ሰላም ነው በቃ ሂዱ ተመለሱ እናት ይዋና መስክነን ምናምን ወጣን ማለት ሲያሳዝኑ ሴት ይወጣል አይ ግን ባይ ዘ ወይ ማለት ሶላይ ከኔት ነው አይ ቲንክ ድሬዳዋ ኢቭን እዛ ነዋሪዎች ማቃቸው ልጆች አሉና በቃ ከመሸጥ ምናምን ነገር ያገኘው ነው ቤት ነው እናድሩ ምናምን ነገር ይሉኛል አይ ቲንክ እንደዚህ ነገር ኖርማል ነው መሰለኝ በቃ ላይ ሰው ተቀባይ ነው በጣም አሪፍ ነው ድሬዳዋ የምርም አይደል ፍቅር አይደል ድሬ ስለ ጂጂጋም ነገርን እንጂ ጂጂጋ ሞሪያ ያ ጂጂጋ ልጅ ቢሆንም ሞር ድሬዳዋ ዩኒቨርሲቲም ስለተማርኩኝ ከዛ በፊትም ፋሚሊ ስላለኝ ክረምት ምናምን ብዙ እንትን ስለምል ድሬዳዋ በጣም ወዳታለሁ ጂጂጋም ያው ያደኩበት ነው ብዙ ነገር አሳልፈናል በቃ ብዙ ጂጂጋ ትምርትና ሞር በቃ ይሄ የእንትኑ ነው ዳንሱ ምናምን ትምርት ቤት ምናምን ሶማሊያሽል አዎ አሁን ትንሽ ጠፍቶብኝ አዎ እንዴ እዛ ተወልጄ አድኬማ ሶማሊ እንዴት ናችሁ በልስቲ በሶማሊኛ አልጠፋም ዋንኩ ሰላሜ ትላል አይ ይሄን ቁረጥ በትክክል እንዴት ናችሁ ሴትህን ወይ ደግሞ ዋንኩ ሰላሜ ዋልኩ ሰላሜ ሰላም ብያችኋል
ይሄ ኢስላሚክ እንትን ነገር ነው አይደል? ወአለይኩም ሰላም አይደለም? አይደለም። ዋኒ ሰላሜ ሰላም ብለናችኋል እንደማለት ነው። ታዲያ ምን ተፈአ በዲ? አይ ጠፍቷል በጣም። እንደዚህ አልነበረ በጣም ነበር ማውራ ብዙ ጓደኞቼ የሚነሱ ነበር። የሆነ ሰዓት የክልሉንም ይሄ ዳንቶ ጭፈራን ጨፈር ነበር። እኔ ነው ግን ማበረሰው ጋር የነበረው ሰፖርት ቤተሰቦች ምናምን ነገር ለነሱ ማን ደብል ብሎ ዲግሪን ይዞታ አሱ ለማዘር ነገር ያታለው ይሄ ላንቺ ነው እሷ ጋር ነው ሰጥቻ ሶስን እንትና እንደዛ ራስ ማረጋል ግን አጋጣሚው ደስ ይላል ዳንስ እንደዛ ከጀመርኩ ይሆናል ስማ ቀድሜ ተጣላው ነው የተናገርከው አስተማሪያውን ይቅርታ በለው ና ና ይልና በአዘርባይጃን እንደዛ ልታረግ ነበር አሳባ ማለት ነው ይቅርታስ ብላ መናምን ነገር ወሰረችኝኩ ይቅርታ ሄዳ ጠየቀችው እንዲያውም በዛ አጋጣሚ ማለት ነው እሷ ሄዳ ይቅርታ ጠየቀችው ልጅሽ ግን ምን ብለኝ እንደሄደ ታቂያለሽ ማለት ነገር አው ሰምቻለሁ ማለት ነገር ከዛ ብቻሽ ላናገርሽ ብሎ አናገራት ማለት ነገር ይቅርታስ ባለች እንግዲህ ልክ እንደ አድማ በታኙ ማዘር ማለት ነው የናቶች ላይ ተናግረሃል ግን አልከተልኩም ትብርቱ ነው እኔ ተናግረሃል እኔ አልናገርም በቃ ቤትም ያቆኝ በዝምተኛነት ነው አሁን እንዳውም ሞር ያደኩስ መጣ ይሄ መግባባት ምና የሆነ እዚህ ቤት ይሄ ልጅ እዚህ ቤት ነው እንዴ የሚባለው ልጅ ነበርኩኝ እኔ ብዙም እንትና ነበር እኔ የሚያስቀው ልክ ዳንስ ከጀመርኩኝ በኋላ ፋዘር የሆነ ፊልድ ምናምን እዛው ከጅጅጋ ወጣ ብሎ ምናምን ይሰራል እንደዚህ ኮንስትራክሽን ነገር ላይ ነበር የሚሰራው እና ወደዛ ሱ ሄዶ ነው የጀመርኩት የዛን በሱም ያቀው ላንጉጅ እንደመማር ጣፋጭ እንጂ አሁን እንግሊዘኛው የዛን ሁሉ ዛ ላቅመ ላንጉጅ ሲደርስ መውጫም ሰበብ እሱ ነበር ጅጅጋ ውስጥ ሌላ ቦታ የተማርኩት በላንጉጅ ሰበብ ነው ወጣ ብለ እንግሊዘኛ ማኒ ኦር ላቭ ምናም ብለ ተከራከረ ወደ ናስ ነበር የሚያቀው ከዛ እዛ እንደገባ አወቀ ቤተሰብም እንደ ሲዳስ ምናምን አይሆንም ማለት እሱ ቤስ ፋሚሊ ደግሞ ፕሮቴስታንት ነው አስ በጣም ከባድ ሆነ ማለት ከዛ የሆነ ጊዜ በር አለና በሩን እኔ ያሰብኩትኝ ማዘር ደግሞ አትችልበታለች ይመቻት እሳት አቃለች ግን እንትን ባተለ እጋብዛት ነበር እንደዚህ ፕሮግራም እናም ሲኖር እየመጣሽ ታይ ነበር እሷ ሰፖርት አድርገኛለች ያፋዘርም ስለማይመቸው ነው እንጂ በቃም ቢያለ እሱ እንደዚህማ አይሆንም ለሱ ደግሞ ከእምነቱም ጋር ጥሩ አልነበረ እኔም ባጋጣሚ ነው በቃ ቢሆነ ነገር የገባውትና ምን አረኩኝ እኔ ገመድ ፈለኩኝ ገመድ የፈለኩትኝ ገመድ ይዤ ወጣሁትኝ በር ላይ አርገ ይሄ ሆነ ሳብ ስታረገው አባመሽም ሆነ በር ይዘጋም ሳብ ላረግ ነው ከዛ ሰውጣ ማዘር ተከትላኝ ወጣ ከዛ እሱ መጣ ከዛ ምንድነው እሱ የመሰለው በቃ ራሱን ሊያጠፋ ነው ልጅ በቃ ራሱን ሊያጠፋ ነው ምናምን አልና እንጓይ ምናምን አል ፋዘር ደሞ እንት ነው ረጋ ያለ ሰው ነውና እንደዚህ አንተ የምታምንበት ከሆነ ምናም ከዛ እንደዛ ነው ያሉ አሁ በቃ እንዴ እዚህ ደረጃ ማ ከደረሰ ያው ልጅ ነኝ ዞሮ እና ስንት ልጅ አላችሁ አሁን 5 6 ነን 6 ነን አንተ ስንተኛ ነህ እኔ 3ኛ ከታች ያሉት እንደሞ ዳንስ ሊወስድብኝ ነው ምናምን ይሄኩን ወላጅ ኮስት አው ወደ ላይ ያለው ወላጅ ስላመለጠ አው የታችኛ ከዛ በቃ እንዴ ራሱ ላጠፋ ነው ምናም ብለው ተከትለውኝ ከዛ አንተ ሲባል እኔ አጋጣሚው በቃ መጣቀም እንትናልኩ መጀመሪያ ድንግጬ ነበር እንዴ እንደዚህ አይደለም እናምልል ነበር ግን ኦኬ በዚህ አጋጣሚ ይሆነማ እቺ ፓርት ቆ ተልከላችሁ ለነሱ አሁን ደስ ፋዘር አቀ ማዘር ግን ታቃለች ፈታቃለች ከዛ በቃ እንትና አለኝ ጋሻይ ላይ እንግዲህ ያየው አይ እሱ እንኳን አይ ከዛ በዛው እንትን አልኩኝ እንደዚህ ማምጥቶን ከሆነ እስኪ ሞክረው ግን ላኪ የሆነ ነገር እንትን ምጥን ከሆነ ከዛ ወዲያውኑ በስንት ጊዜ ነው የሆነች ውድድር ተዘጋጀ ጅጅጋ ውስጥ ከዛ ዲቪዲ አሸነፍኩኝ ኦኬ ማጫወቻው እቺ ካን ሲዲ ማጫወቻው አለች አይ ቲንክ አይመስቀል ነው እንደዚህ ተዘጋጅቶ የሆነ የግጥም ሽት ኦር ሳምቲንግ እንደዛ ነገር ተዘጋጅቶ እሷን ተሸለምኩኝ ቤት አመጣ ዋው ተባለ እኔና አንድ ልጅ ለመሰለን ብቻዬን አይደለም ከሆነ ሰው ጋር ነው ያሸነፍኩት ከዛ ቤት ወሰድኩት
ከዛ ኦኬ ይሄ ልጅ በቃ አሁንተም ለውጥ ያመጣልና ብሎ ተጋባና እናንተ ቤት አንድ ቀን ልጅ እንዴት እንደሆነ እንጃ እኔ ጋር መጣ ቤት ሰጠዋቸው ከዛ አይ አሁንተም የሆነ ነገር ያመጣል ማለት ነው ከዛ ደግሞ በቃ ቤት ሰው ያገባን እዛ ደግሞ ልክኛ ትንሽ እንደቆየን የሆነ ልጅ መጣ ወንደሰን ይባላል እና የእንትኑ የቤት ሰማምሪያው ይሄ አድማስ ቲያትርና ሙዚቃ ምናምን ነው የሱ ዋና ነው እና በጣም በቃ እንትን የሚል ሰው ነበር በደንብ የሚይዘን ሰው ነበር እና ቤት ይሄዳል ቤት ድረስ ይመጣል የሆነ አመት በዓል የሆነ ኦኬዥን ምናምን ሲኖር ቤት ይመጣል ከዛ ስለ እኔ ይነግራቸዋል ከዛ እሱ አሁን እንደዚህ የውዝዋዜና የምናምን ኃላፊ ሆኗል እንደዚህ እያደረገን ያ ጊዜ በጣም ነበር የሚያስቀኝ በቃ የምር ከባድ እንትን የምናንቀሳቀሰ ይመስል በወር ፕሮግራም አለ ትገመገማለ ቦር ዝግጅት አለ የምናቀርበው ከዛ ደግሞ ለዛ የሆኑ ስራዎች በየጊዜው ምናምን ሆናለ አይ ቲንክ ያኔ ነው በደንብ እንትን ያልኩት ከዛ እንከራከራለን ክርክሩ ፓርላማ በለው የሙዚቃ ዋና የድራማና የቲያትር የግጥም ነበር አይ ቲንክ የስዕልም የተወሰኑ ነበሩ እና በጣም ነው የምንከራከረው ከዛ ትገማገማለ እኔ ያሉ ደግሞ በእኔ ላይ ሀሳብ ይሰጣሉ ምናምን በቃ ከባድ ጭቅጭቅ እንደዚህ ነበር እሱ በደንብ አሪፍ ነበር የሚይዘው ዶክመንቶች ምናምን ያስቀምጠልን ነበረ እና በየፋሚሊ ጋር ሄዳል ከዛ ቤት ምናሉ ከዛ ከወጣ እንትን አይሆንም ሌላ ቦታ መስራት አትችልም ሴቶቹን ሴቶች ደግሞ ብዙ ጊዜ ያስቸግራል እንደዚህ አይነት ነገር ላይ እና ቤታቸው ድረስ ይሸኛቸው ነበር የሙዚቃ ዋና አሁን የዳንሰኞች በቃ የትየት እንደሚሄዱ ቤታቸው ምናምን በቃ ኃላፊነት አለ ከእኔንም ጨምሮ ማለት ከዛ ቤተሰብሪያ እንደዚያ የሰራውኝ ድሬዳዋ ለክረምት ምናምን ነገር ሄጄ ስመለስ ጊቢ ዩኒቨርሲቲ ጅጅጋ ዩኒቨርሲቲ ያክስቴ ልጅ አለች እና እዛ አቅርቡ ምናምን ተባለ ከዛ ልጆች ሰበሰብኩ ከዛ ልጆች ሰብስበን እዛው ግቢ ነው የምናድረው ተማሪዎች ጋር ምናምን እዛ እንትን ፕሮግራም እያቀረብን ማለት ነው እዛው እንትን እያልን ስም ተባለ ከዛ ብላክ ዳይመንድ አልኩ ከዛ በዛ ያንተ ስራስን ነው የቡድን ምናምን ብዬ ማለት ነው ከዛ እንደዛ ሁለቴ ሶስቴ እየሄድ ማቅረብ ጀመርን ከዛ ኮምፕሌን መጣ እንዴት እዚህ ቤተሰብ መምሪያ እንደዚህ እየሰራ ሌላ ስም ምናምን ከዛ ተባረርኩ ከዛ ቤት ከዛ ውጪ ሌላ ቦታ መስራት አትችልም ከቤተሰብ መምሪያ ተባረር አዎ በቃ እንትን አሉ አሻጥር ሰሩ በሌለውበት ነበር አንተ ያቺን ላንጉቹን ተጠቅመ ብላክ ዳይመንድ አለ እሱ አዎ በቃ ከዛማ በቃ እንትን አሉ ከዛ ደሞ ወጣ እንትን ነገር ቢፍ ነገር የነበረው በሰማሪያ መሰራና ቀይ መስቀል ከዛ ደሞ ቀይ መስቀል ገባ ጥሞቺ ከዛ ያኔ ነው በቃ ከነ የወጣውት ግቢ ምናም ከዛ ገባ ወደ ግቢ ከዛ በኋላ ግቢዋን ፏፏ አርገ ተመረቅኩኝ እንደምንም ብዬ ግን ስመረቅ ራሱ ልክ አንድ አመት ጨመሩብኝ ከዛ እንትን ማለት አልፈለግኩም ዋሸት ምናምን አልፈለግኩም ቤት ሲደውሉ ልንመጣ ነው ምናምን አይ በቃ እኮ እንደዚህ እንትን አሉ አልመረቅም እንትን አሉኝ ቀጣይ ነው ከዛ ቀጣይ የምንምጣ ምናምን ሲሉ ተናድጄ ነበር በቃ አከራየሁት ጋውን ከሁኑ አከራየሁት የኢንቨሎፕ እንትኑ መቀበያውን ደግሞ ሸጥኩት ምናምን አልሄድ ይሸጥ ነበር እንዴ እንዴ የማይመረቅ ተማሪ እኮ ነው የማይመረቅ ተማሪ ብዙ ስላለ ለፎቶ ሸጥኩት በቃ ጋውኑን ደግሞ አከራየሁት የሚያሳይ እኮ ብዙ ሰው አለ አሁን እኔ ቆጨኝ ይሄ እኮ በጣም ፋሚሊ ቢዝነስ አይደለም ስላ እኔ አሁን ውሸታም ብሆን ኖሮ የዛኔ ቤት በቃ አልመጣለም ምናምን ሲሉ እሺ ልና በሴንቲግ ነበር አከራይና በቃ ያ ፋሚሊ አይቶ ምናምን ተማ አሌክስ ሲሄድ ማይወታደስ እኮ አንድ ቲያትር አለው ሚስጥረኞቹ ሚል ልጁ እንደዚሁ ተመራቂ ሆኖ ሳይመረቅ ሳይጨርስ ነው ጋውንና ያቺን ፎልደሯ ምናምን ተከራይቶ ይመረቃል ሶ አባትየው በጣም ዴዲኬትድ ነው ለልጁ ግን ልጁ በቃ እንትና አላለም አልተማረም አልጨረሰም ብዙ እንደዚህ አይነት ስቶሪዎች አሁንም ድረስ አሉ እኔ ግን ሀቃቸውን ነገርኳቸው አረ ማዘር እንትናት በይ አይሆንም ግን ጓጉተው ነበር እኛ ጋር ግን የሆነ የምትጨምረው ካለ ተመርቀ መጨመር ትችላለህ እንደዛ አልነበረ ከዛ ግን ማለት ነው ተመሳሳይ ታሪክ ካንተ ጋር እኔ ዳንስ ስገባ
መጀመሪያ ዳንስ እንደገባ በኋላ ትፈተሻለሽ። ስለዚህ ዳንስ መግባት ሲጀምር ዳንስ ልገባ አይደለም የሄድኩት፣ ሄጄ ስነግራቸው እንደ ልጅ ነሽ ስለዚህ ዳንስ ይሻልሻል ከስፖርት ይልቅ ምናምን ሲለኝ ዳንስ አለ ምናምን ኤክሳይትድ ሆኜ ከዛ ተመዘገብኩ ሳልናገር። አሁን 45 ነች። ገኘዋል ሴት እድሜ አይነገረም። ስንት አሁን ተናገርክባት? በቃ በጣም ብዙ ፈላጊ ነው ያረቀሽ እኮ ነው እኮ ያው ስ ያው ነው ያው ነው ታራማ ብቻ። ከዛ ቤት ሄድኩኝና ስፖርት ገባው ምናምን አልኳቸው። ኧረ አሪፍ ነው ምናምን ተባልኩኝ። ከዛ ጀመርኩ ሂፕሆፕ ነበር የገባሁት። ከዛ ስወጣ ከቤት የስፖርት ልብስ አለ እንትኗ ማለት ነች ፓፒ አንተ ኮፍያ እንጂ ራሱ ኮፍያ ይል ነበር። ራሱ የሳክሩ አረግ ነበር ቀጥ ያለ ኮፍያ። ምን ያወሳስብ ያስቀኛል መንገድ ላይ ምናምን እንደዚህ ያለ አቀልጅ። አዎ የራሱ እንትን አለው። በተለይ ጀማሪ ስትሆን መንገድ ላይ ነው የምደንሰው። መንገድ ላይ ሙዚቃ ቤት ዘፈን ይከፈታል። ቆመንም ሰው ያኛል ምናምን አረጋለ ብቻ። ከዛም ዶን ክሊንገራት ከዛ ስተማርኩ ምናምን ከዛ ግራጁዌሽን ተባለ። ስትጥፍ ምናምን ተምሬለ ግራጁዌሽን ተብሎ አለም ሲኒማ ነበር ቀውጥ ይበቃ። ከዛ ቲቪ ስቴሽን መጣ እና ኢንተርቪው ተደረጋላችሁ። እኔ አልደረግም ቤት ያዩኛል ምናምን ነገር። ከዛ አስተማሪ ስፖርተኛ ነች። አሷ ስፖርተኛ ነኝ። ከቤት ስወጣ ራሱ ልብስ አትሽም አይ በዚህ ይሰራል ምናምን ያገረው ወጣ። ከዛ ቲቪ ለእንትን ኢንተርቪው እናድርግ ሲሉኝ አይ እኔ ቤት ምናምን አልኩ። አይ ሲዲ ነው የሚሰጣችሁ ቲቪ ላይ አይታይም ምናምን አሉ። እሺ ብዬ ኢንተርቪው ተደርጌ ምናምን አንድ ቀን ቤት ቁጭ ብለን ዳንስ በኢትዮጵያ የሚል ፕሮግራም ምናምን አክስቶቼ ቁጭ ብሎ ገና ዳንስ በኢትዮጵያ ሲል እንደመጣ እርግጠኛ ነበር። ወጣውና ሪሞቱን ይዤ ማለት ነው በመስኮት ቀየርኩት ቲቪ መቀየር ማለት ነው። ስቀይረ በጣም ተመስጦ ነው ማን ነው ምናምን ብላ ይመልሱታል። ሁለቴ ምናምን ቀየርኩት። ከዛ መጣው የሆነ ሰዓት ላይ ተጠርጭ ቁጭ ቤጠብ። አሁን ደግሞ የሚያስጠላው ስትመጪ እኮ አንቺ እንደቀየርሹ ይገባቸዋል ከውጭ ችልኛ በዛ ሰዓት ሪሞቱን ስታጣው እኮ ይገባል። ስቴጅ ላይ ስብረገረግ ታየው እና እንደዚህ ስትሰሪ ነበር እስካሁን ተቢ። ግን ያው ቤት ከብዳቸዋል እነዚያ አይነት ነገር አክሰፕት ማድረግ። አይ እንትኑ ስሙ መስቲል እኮ እንትን የለውም። እንዳውም ላይክ አሁን አብረን ዳንስ የምንሰራውም ላይክ አሁን ስራው ላይ የምንሰራውም ልጆች ምናምን አብዛኛው ሰው እንደ ፐርሰናሊ ከብዙ ነገር የራቀ ሰው ነው። ግን ሰዎች የሚሰጡ ግምት ደግሞ ሌላ። ከብዙ ነገር ስትላብራራው በቃ ኢየሱስም በለው ምናምን በለው በጣም የራቀ ሰው ነው አብዛኛው ኢንዱስትሪው ላይ እየሰራ ነው ያለው። ግን ሰው የሚመስለው በቃ እንደዛ አይነት ነገር ውስጥ የተጠመድክ ነገር ነው የሚመስለው። በቃ ዝም ብሎ ዳንሰኛ ነኝ ስላልክ ብቻ ወይ የሆነ ጠጥተህ መጨፈር ምናምን ነው የሚመስለው። ግን ሪፈረንስ የለም ብለህ ታስባለህ? ዝም ብሎ እንደው ከመሬት ተነስቶ የተባለ ነገር ይመስልሃል? አይመስለኝም። ግን ነው ከመሬት ተነስቶ የተባለ ነገር ነው ዝም ብሎ ያንተን ያስተሳሰብ ይመስለኛል። ጀጅ ማድረግ ዝም ብሎ በሉክህ ምናምን ቢካዝ ምንም ነገር ላይ እንትን ልት 100% እርግጠኝ የሆነ ቢካዝ ሱስ አለበት የተባለ ስራ ራሱ ማለት ነው ላይክ ከሱስ የራቀ ሰዎች ይኖራሉ አይደለም? ሁሉ እኛ ሀገር ትንሽ እንደ ማህበረሰብ ሁላችንም ጀምረ ማለት ነው ትንሽ ጀጅመንት የቀደመበት እንትን ስላለ ነው እንጂ ስፔሻሊ ዳንስ አሁን ቀደም እንደተባባል ነው ደግሞ ሂፕ ሆፕ ምናምን ነገር የሚባሉት ነገሮች መጤ ስለሆኑ ማለት ነው ሞር ጀጅድ ናቸው። አንቀባበለልን እንነጋገር ነው አሁን እንነጋገራለን። የምታውቀዋለ ምናልባት አንተ የምታውቀው ነው። አይ ነው የእንትን ጉዳይ ነው። ብዙ ጊዜ ዳንስ ላይ ብቻ ሳይሆን ኤኒ ሌሎችም አርቶች ላይ እንደዚህ አይነት ስሜቶች አሉ። እኔም ቤተሰብ ላይ ያጋጠመ እንደዚህ ያጋጥመሃል ልክ ወይ ቲያትር ነው የምሰራው፣ ፊልም ነው የምሰራው፣ እንደዚህ ሙዚቃ ምንትንም ስትል ሰዎች ቀድመው ቀጥታ የሚያያይዙት ከሌሎች ሱሶች ጋር ነው። ግን ከቁጥር አንጻር ስታስበው ትንሽ ቁጥር ነው ያለው አርቱ ላይ ያለው ሰው። ከዛ ደግሞ ድምፅህም ፊትህም ለፐብሊክ ቅርብ ስለሆነ ቶሎ ሌብል የመደረግ ችግር ያለበት ይመስለኛል። አሁን አርክቴክት ኦር ሌላ ሙያ ላይ ያለ ሰው ብትል
አታቀው መታቀው ሰው አንድ ሰው ወይ ሁለት ሰው ሊሆን ይችላል። እዛ ሙያ ውስጥ ያለው ሰው አብዛኛው እንደዛ ተጠቃሚ ሊሆን ይችላል። ግን ብዙ ስለማታቀው ወይ ቴሌቪዥን ላይ መጥቶ ወይ ሬዲዮ ላይ ሲያወራ ወይ ፖድካስት ላይ ሲያወራ ስለማታቀው እንትን ልትል አትችልም። ይሄኛው ግን ከዝና ጋር የተያያዘ ስለሆነ ቶሎ ስም ለመለጠፍ ምቹ ነው። ሳምሃው ደግሞ የሚያረጉም ሰዎች ሊኖሩ ይችላል። እንትንም የለውም ምንድን ነው አሁን ከአንዳንድ ከጓደኞች ጋር ስናወራ ሰዎች ለመዝናናት በህይወታቸው ውስጥ ወይ ፊልም ያሉ ወይ መጽሐፍ ያነባሉ። ፊልም የሚሰራ ሰው ፊልም ማየት ብዙ ላይ ያዝናናው ይችላል። ኦልሬዲ ስራው ስለሆነ እኔ ግን ዳንስ ማየት ያዝናናል። እንደ እንትንህ ነው። አንዳንዴ ያው ዲግሪው እነዛን ነገሮች ምን ያህል ትጠቀማቸዋለህ? በአደባባይ ፐብሊክሊ ወይ ሲጋራ ስታጭስ ልትታይ ትችላለህ፣ ወይ መጠጥ ቤት ልትታይ ትችላለህ፣ ምናምን ምናምን። እንደዚ አይነት ነገሮችን ስታረግ ነገሩ ትንሽ የመጋነን ስሜቶች አሉት። ከዛ ደግሞ ትንሽ ከሌላው ሙያ ይሄኛው ቀደም በአለባበስም በሆኑ ነገሮች ለመለየት የሆነ ፓሽን አለው የሚገፋ፣ እሱም አንድ ስቴፕ ከሌላው ያን ስሜት ያሰጣል። እኔ እንኳን እንትን ፍላት ነው ጸጉሬም ኖርማል ነው፣ ግን ሌሎች ጓደኞች የሆነ እንትንም ስለሚፈልግ ነው እኮ የሆነ ቪዲዮ ላይ ምናምን ካራክተር ይፈልጋል። አሁን ብዙ ኖቲስ አልደረግ እውነት ለመናገር። ለምን በኮፍያ ሆነ አሁን ቪዲዮዎችን ስኮፍያ አትሊስት በቃ በዛ እንጂ አሁን ግማሾቹ ድሬድ ናቸው ጸጉር አላቸው ምናምን በዛ ብቻ እንትን ይባላሉ። ግን ፐርሰናሊ ከእንደዚህ አይነት ነገር በጣም በጣም በቃ የራቁ ናቸው አብዛኛው ሰው። እኔ አሁን በዙሪያ ካሉት እና ትገናኛለህ ከሌሎችም ግሩፖች ጋር በግሩፕም ካሉ ኢንዲቪዥዋልም ከሚሰሩ ሶሻል ሚዲያ ላይም ካሉ ጋር ከአብዛኞቹ ጋር በቃ በጣም የራቁ ናቸው ከእንደዚህ አይነት ነገር 0% ማለት ይችላል። እና ሰው ግን በቃ ዝም ብሎ እንደዛ አድርጎ ያስባል። አሁን አዲስ አበባ በዳንስ ስራ ነው የምትኖረው? ቤት ኪራይ ከፍለህ ተው እንጂ ብዙ አሁን ይሄኛውም እንግዲህ ሌብል የሚደረግ አስተሳሰብ ሊሆን ይችላል። ለዳንሱ ነው ሲጀመር በቃ ኪቢ ጀምሬ ከጨረስኩኝ በኋላ በቃ አዲስ አበባ ሄጄ እየደነስኩ ኖራለሁ ብዬ መጣት ደስ ሲል በእግዚአብሔር እየደነስኩ ኖራለሁ ብ እኮ እንትን ነገር አለው። ዳንስ የሆነ ወቅት ስራ ነው ልክ እንደ ኳስ። አሁን ኳስ ላይ ደሞዛቸው ላይ ሲጨቃጨቁ ሳይ ጋዜጠኞቹ በጣም ነው የሚያናድዱኝ። እና በየተራ አንዳንድ ባቸው ላለው ለምን እንደሆነ ታውቃላችሁ? ሲዝናል ነው እንደ 41 እግዚአብሔር አድሎት እንደ ፔፔ ከተጫወተ ነው ላይጫወት ይችላል። ሰላሳዎቹ ላይ ሊያቆም ይችላል ምናምን ጀምሮም ሊያቆም ይችላል ጉዳት ደርሶበት አታውቀውም። ገብቷል። ሶ ከዛ በኋላ ምንድን ነው የሚሆነው? ሌላ አዲስ ፕሮፌሽን፣ ሌላ አዲስ ነገር ምናምን ውስጥ ነው የሚገባው። አይ ሰው እንዲሁ ዝም ብሎ እንትን ስለሚለው ነው እንጂ አሁን ይሻላል። አክቹሊ ደግሞ ብዙ ሰው ይሄ ኤጅህን እንትን የምትለው አንተ ለራስ በምሰጠው እንክብካቤ ነው። ላይክ ኢነርጂ ሊዘልቅ የሚችለው ሰው የሆነ ሰዓት አንተ ትደንሳለህ፣ የሆነ ሰዓት ልታስተምር ትችላለህ ምና። አሁን ውጪ ስቲል ሌጀንደሪ የሚባሉ ኮሪዮግራፈሮች አሉ፣ ዳንሰኞች አሉ፣ በጣም ኤጅድ ናቸው። ግን ሶ ላይክ እንደ ቢዝነስም እንደ እንትንም እየቀጠልክበት ትሄዳለህ። እስከወደድከው ድረስ አንተ ከደነስክ በኋላ ደግሞ ሰዎች ማፍራት፣ ማስተማር፣ ሌሎች ሌሎች ነገሮች እንትን ትላለህ። እኔ በዛ አላምንም። ላይክ የሆነ ያበላኛል ብቻ ብለህ የሆነ ነገር እንትን አትልም። እኔ አሁን ልክ እንደተመረቅን አካባቢ በእኛ ክልል እንትን ነበረ፣ የሆነ ሁለት ወር ደሞዝ ይሰጠሃል። በጣም ከዛ ያወጣሁትኝ የሁለት ወር ነው የሶስት ወር ደሞዝ ይሰጠሃል። ስንት ነበር ደሞዝ? ስራህ ምን እንደሆነ አታውቀውም፣ ምን ላይ እንደምትመደብ ደሞዙ ቁጥሩ ስንት ነበር? እኔ እንጃ አላስታውሰውም። ብቻ የሶማሌ ክልል መንግስት ነው በቃ የሆነ ደሞዝ ይሰጠሃል። የትኛውም ገጠር ክልል ውስጥ ይሁን ወደዛ ምናምን በቃ ትመደባለህ፣ ትሰራለህ። እንደተመረክ እኛ ጊዜ እንደዛ ነበር። እና እሱ ጭንቅላቴ ሊቀበለው አልቻለም። ከኔ እንትን ጋር ነው ላይክ እኔ እንደዚህ አይነት ላይፍ አልፈልግም። አስበው እዛ ገብቼ ወደ ገጠር ምናምን የገጠር ላይ ሁሉ ደስ ሊል ይችላል፣ ግን ከኔ ፍላጎት ጋር አይደለም። ጅጅጋ እንኳን ጀስት በቃ አዲስ አበባ ነው የኢትዮጵያ የእንደዚህ አይነት ነገር ሴንተሩ። ክሊፕም ለመስራት ምናምን ለማለትም እዚህ ነው። የግድ እዚህ መምጣት ነበረብኝ እና ወሰንኩኝ፣ መጣሁ። ከባድ ነበረ፣ ግን ያው አሁንም እየተማረን እንትን እያልን እየቀጣለን። ስንት ጊዜ ሆነ ከመጣት?
ባለሳሳ 8 አመት አሁን ዲሞላ እንችላል 8 ካናቲ በላይ ነው ኖርክ 8 አመት 7 አመት እንደዚህ 8 አመት 7 አመት ካርሞላ ከኔ ካርሞላ እንዴኒ ዘድ ሰባር ነው ተልልኩ አልገባኝ አስተያየቀ ያን አዲስ አበባ ልጅነት አላመነበት ለምንድነው አቆ ነገር እየፈለገኝ ነው ደግሞ ታዲያ እስከ ተቆሰ ብቻ ሪፖፑን ያስጀመርኩ እኮ በናቲ ነው በኔ የተጀመረው እዚህ ወደ እንትም ንጓ ወደ ሶሻል ሚዲያው እንዴት ልትመጣው ስንክ ምንስ ቢካዝ አሁን ሉናም ቀደም ከመባሉ አንተም ቀደም ከእኔም ቀደም ከመባሉ ለመግባት ማለት ነው የነበረው እንትን አቃል ቢካዝ ላይ ገንዘብ ብለን አይደለም የገባንበትና ምንድነው ወደዛ እንድትገባ ዲሳይደር ከዛ በኋላ ደግሞ እንዴት አርገህ ወደ ስራ ቀየርከው? እኔ ከዛ በፊት ኖርማል ነበር ማለት ነው አይ ቲንክ ኖርማል ነበር ማለት ነው ለካዚ አዲስ አበባ እንደመጣሁኝ ላይክ እዛ ጅጅጋ ያያለሁኝ ነባ ኢንድሪስ ታቁታላችሁ ነባ ሶስ አንድ ባስ ነበር ጅጅጋ አብረን የተማርነውና እንደዚያ ነገር እንደፈልክ ስለሚያቅ የሆነ ቴሌግራም ግሩፕ ውስጥ ከተተኝ እዛ ጅጅጋ ያለው ፍላጎቱም ነበርኝ እናም ወደዚህ ለማምጣት ኦሬዲ ነኝ ዝግጁ ነበርኩና እዛ ግሩፕ ላይ የተመረኩባትን ፎቶ ትለቃለ ካስቲንግ እናም ነገር ነው ኦኬ እና የሆነ ሰው ደወለልኝና ለሆነ ማስታወቂያ ምናምን አለ አሎንም ነበር ግን ላይክ ፎቶ ላይ ግዙፍ ነበር መስሎ መሰለኝ ሱፍ ምናን ስለሆነ ከዛ በመረቂያ እንትኔ ነበር ሱፉ ነበር የተነሳውት ከዛ ኦኬ ይሄማ በቃ ተገኝቶ ነው ታሪክ የተቀየረ ብዬ መጣው ማለት ነው እዚያ አዲስ አበባ ከዛ ሞዴሊንግ ክላስ ነው የገባሁት ሃብ ሞዴሊንግ ይባል ልደቱና አቤል ናቸው አስተማሪዎቹ ከአቢሲኒያ ያስተምሩ የነበሩ ልጆች ናቸው እና የመጀመሪያ ተመዝጋቢ ነኝ ነበር በቃ ጨቅጭቄ ልክ እንደተከፈተ እንትን እዚህ ቦሌ እዛ ነበረ በቃ እዛ ገባው ወደ 8 ወር ምናምን እሱን እየተማርኩኝ ጎን ለጎን የሆነች ፕሪጄ መጥቼ ነበር ፋዘር ልክ እንትን እንዳልኩኝ ግቢ አንድ ዓመት እንደጨመርኩኝ ምን ብያሰብኩኝ ኦኬ እስከዚህ አስተምረውኛል ከዚህ በኋላ ብር መጠየቅ ከነሱ ይከብዳል እና ቢ ፋዘር ይሄ ኮንስትራክሽንም ላይ እንትን ይብል ነበር ቀለም ምናምን ይሰራ ነበርና እኔ ቀለም መቀባ ጀመርኩ ኦኬ ጂጂ ካያል እንደ ስድስት ይሄ ላም ኢንትረስቲንግ ኮንሽ በቃ ጂጂ እንደምገባ የቀረኝን ደሞ የነበረችው ኮርስ ኤፍ የሰጡኝ ላይክ ሁለተኛ ሴሚስተር ላይ ነበር ከዛ ያስኪ ደርስ ድረስ መስራት ጀመርኩ ከዛ ራሴን ጥዬ ሄድኩ ድሬዳዋ ትምህርት ምን ያልኩ ይሰራው ስራው አመት ከምናምን ከዛ ተመልሼም ሰርቻለሁ ተመልሼም ሰራው ከዛ በቃ ጎብጄ ምናምን ለብቻዬ ከፋደርጎን ራሴን ጭዬ ምናምን ሌላ ቦታ የሆነ የሚያቀውም ሰው ነበር ዘመር ነገርም ነበር በቃ ከነሱ ጋር እንትን ማለት ጀመርኩ እየሰራው ትንሽ ጠርቀም ቀማርኪ በቃ በጣም እንትን ነበር ፕላን ነበርኝ በቃ እዚህ መጥቼማ እንትን ላለው ምናምን ከዛ እየከፈርኩኝ እዚህ ተማርኩኝ እንዳጋጣሚ ነበር የመጣው አክቹሊ አዲስ አበባ ራስ መጣ ላራቀን ምናምን የሆነች ጓደኛዬን ለማስመረቅ ከዛ እዚሁ ቀር ከዛ በቃ ቀስ እያለ የሆነ ልክ የተወሰኑ ወራቶች ክላሱንም እየተማርኩ ምናምን ካልኩ በኋላ ከቶማስ ጋር ተገናኘን ቶሚ ፕላት ማለት ኢትዮ ዳንስ ፊት ነው ከሱ ጋር ተገናኘን ከሱ ጋር መቼ መሰላችሁ የምንታወቅ የነበረው ሀረር እኛ ከጅጅጋ ሀረር ለዳንስ ውድድር ስንሄድ እሱ ደግሞ ሀረር መከላከያ ውስጥ እንደዚህ ውዝዋዜ ምናምን ይሰራ ነበር እና የሆነ ፕሮግራም አዘጋጅ ሄደን ተወዳደናል በዛ እንተዋወቅ ነበር አዲስ አበባ መንገድ ላይ ተገናኘ ከዛ እንደዚህ እንደዚህ ያለ እኮ እና እንደዚህ ጀምራል እናም ከዛ ከሱ ጋር መስራት ጀመርኩ ማለት ነው ዳንስ ፊትነሱ ለሱ ማሰራት ጀመርኩ አይ ቲንክ እዛ ሁሉ እስከ ኮሮና ድረስ እሱ ጋር ነው ጋር መሰራ እዚህ እንትን ማለት ነው ዮሊ ዮሊ ማለት ነው በጣም ቀጭን ልጅ ነው ሰዎች እንትን ይላሉ እነሱን አከሳለሁ ብዬ በቃ እኔ በጣም ቀጭን ነበር በጣም አሁንም ቀጭን ነኝ ግን ያኔ በጣም በቃ አንጀት የሚበላ ቀጭን በጣም ቀጭን ነበር ከሱ ጋር በቃ ከሱ ጋር እየሰራሁኝ ስቱዲዮም እሱ ደግሞ ሙዚቃ ምናምን ይሞክር ነበር ስቱዲዮ ምናምን እየሄድኩኝ ምናምን የተወሰኑ ሰዎች ምናምን እያገኘሁኝ ብዙ እንትን አልነበረም አቋርጥኩ
ያንን መምረጡ አሪፍ አልነበረም አክቹሊ ለኔ የኔ በዳንሱ ስለሆነ የኔ እንት ኢነርጂ ነበርም በጣም እዚህ ስመጣና እዛ ስገባ በቃ አንተ ነው ያደክማል ስራው ምናምን ከዛ የኔን ጎል ታውኩት ሶሪ ነኝ ከዛ በቃ ከሱ ጋር በማል ያቆም ነው የገብርኤል ዝክር አብይ እዚህ ጥሩ ጎረቤት ነው እና በቃ ልክ ዳንስ ፊትነሱን ጀመርን እሱ ጋር ማሰራት ሲጀምር ሞር ዳንሰኞችን ምናምን አገኛለሁ ግን በቃ እንደ ስራ ነገር ሆነና ሞር እሱ ላይ እንትን አልኩኝ ትንሽ የኔ የነበረኝን ኢነርጂ ሞር ዳንስ ላይ እንትን ማለቱን እንትን አልኩት የኔም ስንፍና ነበረ ግን ላይክ በቃ እዛ ላይ ስሰራ ይደክማል ምናምን ምናምን እና ይሄ የመጣው ኢነርጂ በቃ እየከሰከዘ ነገር መጣ እዛ ላይ ሰራው እስከ ተወሰነ ጊዜ ድረስ ኮሮና ሲገባ ድረስ አረ ኮሮና ሲገባ ነው ጂሞች ምናምን ሲዘጋጉ ተመልሼ ጂጂ ጋር ሄጄ ሳርፍ ከዛ ኦኬ አስመጣ ደሞ ከሱቅ አቋርጬ ወደ ዳንሱ ምናምን ወደ ቲክቶክ ግን እንትኑ ይሄ ፋሽን ይመስላል አሁን ዳንስ ሁሉ ጊዜ ስፖርት ምናምን ሳይ ዳንስ ሆኗል አሁን አረለ የሆነ is really እንደሚባለው የማክሳት አቀማለው ዳንስ ፊትነስ አለው አንተ እንደዚህ ካርዲዮ ማለት ነው አኔ ስለከሳ ካርዲዮ ነው ሞር ግን ያው የራሱ ይሄ አመጋገብ ስታይሉ ምናምን ሞር ይወስናል እሱም ደግሞ መታገዝ አለበት ግን ሌሎች እንቅስቃሴዎች ከመሰራ እየደነስክ ስትሰራ ሶ ኢንጆይ ታረጋዋል በጣም እሱ አፖይንት እንዳትሆን ብዬ ነው አሁን አንዳንዴ ስፖርት ስትሰራ ዝም ብለ ስፖርቱን ብቻ ኢነርጂ ይፈልግ አይደለ የሆነ ሚገፋህ ነገር ብዙ ሰው እንት ነው ሰነፍ ነው ሌላ ስፖርት ለማስራት ነገር መሰለኝ ግን ዳንሱ ጥቅም የለውም ይያልኩኝ ሳይሆን ላይክ ዳንሱ የራሱን የሆነ ነገር እንትን ይደላል ከዛ ደግሞ ስትሪንግዝ ምናምን ተሰራው ደግሞ ሌላ ራሱ በስፖርቱ ሳይንስ ደግሞ ሌላ ነገር አለ ግን ዋናው ሞር እስከማቀው ድረስ አመጋገብህን በደንብ እንትን ማለት አለበት ይሄኛው ፋት በርን ማድረግ ነው ሶ በጣም ብዙ ካሎሪ ከሌላ ስፖርት በጣም ብዙ ካሎሪ እንትን ታቃጥላለህ በጣም እና ደግሞ ኢንጆይም ስለምታረገው የሚታወቁ ሙዚቃዎች ነው ምናምን መትከፍተው በቃ አንተም በለው እቺ የምትጠጣው ነገር ነች ሌላችሁ እንጂ በቃ ሳታሰው ምንድነው የምትጠጣው ነገር ማማታ የክለብ ነገር የሚጠጣው ነገር የለም እንጂ እዚህ በቃ ኢነርጂ ምናምን እዚህ ከባድ እንትን እሱ ቢጨመር ኖሮ እገባ ነበር አስመሰል እና ብዙ ሰው የተጠቀመበት ሰው አለ ግን ምን ልትል ነው እስቲ አንዳንድ ሰው ደግሞ ይሸወዳል አመጋገቡን እንትን ሳያስተካክል ምንም ስፖርት የትኛውንም ስፖርት ብትሰራ አመጋገብን እስካላስተካከልክ ድረስ እሱ ለውጥ አይመጣም ግን ብዙ ካሎሪ በርን ታረጋለህ በእንቅስቃሴዎቹ በጣም ነው ምክንያቱም ሁሉም ሰውነት ነው የሚሰራው በጣም ዳንስ ላይ በጣም ሁሉ ሰውነት ነው የሚሰራው እሱን በጣም ሰው ለማክሳት እንጠር ነበር ቺን ነበር ምን ከዛ ቲክቶክስ ከዛ ቲክቶክ ጀመርኩኝ ቲክቶክ በቃ ለኮሮና ጂጂጋ እንደሄድኩኝ ከያይኒ ጋር ያይኒ ቲክቶከር ካስዋጋ ከዚህ በፊትም እንተዋወቅ ነበር ሷም ጂጂጋም ተመጣ ነበር ቢሆነሽ ጓደኛዬም እሷን አቃት ነበርና የሆነ የቀዳሜ ቢራ ምናም ማስተዋቂያ መጣና በዛ ነው የመጣውት እንጂ ጫንቆይ ነበር እዛ በኮሮና ተመልሶ ጂጂጋ መሄዱ ኮሮና በጣም ስትረስ ታርጎኝ ነበር ብዙ ሰው ደሞ ቲክቶክ የዛኔ በጣም የጀመረበት እኔ ደሞ በጣም ስትረስ ላይ ነበርኩ የዛን ጊዜ በጣም በቃ ዲፕሬሽን ላይ ነበር በጣም በቃ ጭልም የሚልብ ነገር አላ እንደዛ ነበር ከዛ ልክ እሱ ስራ ሲመጣ ከቲክቶከሮች ጋር መጣውቅ ጀመርኩኝ ገባ ወጣ ያልኩኝ ምናምን ሞካክር ነበር የድሮቹና አዲሶቹ ቲክቶከሮች የሚል ነገር አሁን በጣም ፊል አረጋለ እኔ ድሮቹ አብዛኛዎቹ እነዚህ ሶስታቸው አቃቸው ናቸው የድሮቹ what makes አሁን አዲስ የሚመጡት ልጆች በጣም ምንድነው ቶሎ አይን ውስጥ ይገባሉ እናንተን ብዙ ሰው ያቃችኋል ግን እንዴት ነው ሂት አይደላችሁም
አስጨነቃችሁኝ እኮ ስታመጡብኝ ጨፈለቁ ይታላችሁ ብሎ አባባኒ ነገር ይለኝ ስለምታቀና ሂት እኮ የሚሆነው ማጣቀው ሰው ነው አይደለም እንደሱ ማለት አይችልም ይያልካቸው አሱ እንዳለ ሆኖ ነው እሱ እንዳለ አይ በጣም ያዝናል ነበር አንደሱ እንዴ ለማሽማሽም ነው አይችልም እናም ነገር ጭራሽ ምንም ይደበሰው አይመለከተው ኖ የቲንሽ የሞራል ኢሹ አለ በፊት የጀመራችሁት ላይ ቀደምም ከናቲ ጋር ያወራ ነው ነበር ታም ያንድ ፍሬንድ ይመጡ ያነሳን ያወራ ነው ነበር ቲንሽ የሞራል ነገር አለው የመጀመሪያዎቹ ላይ ለመውጣት ብዙ ኮምፒቴሽን የለው ቶሎ ታይታችኋል ቶሎ ታውቃችኋል ከቁጥሩ ጋር ይሄን ያህል ምናምን ምናምን የለውም ትንሽም ሰው ነበር ሲጠቀም የነበረው ቶሎም የመታወቅ ነገር አለው አሁን ግን በጣም ኮምፒቴሽኑ ብዙ ሆኖ ለመታየት ሲባል ደግሞ የሚከድበት ርቀት በጣም ኃይለኛ ይመስለኛል ያሁኑ ነው አቴንሽን ለማግኘት እሱማ ሀቅ በፊት እኮ ትንሽ ሰው ስለሆነ የመታየት ቻንስ በጣም ኃይ ነው እሱን ልል ፈልጌ ነው እና አሁን ደግሞ በጣም ብዙ ሰው ነው የሚሰራው በየቀኑም የሚከፍተው ብዙ ሰው ነው እና አንዳንዴ ያው አወዛጋቢ ነገሮችም ይኖሩታል ውስጡ ከሞራልም ከሃይማኖትም ከምናምንም ከምናምንም አይነት ነገሮች የመጫን ስሜቶች ይኖሩታል እሱን ለማለት ፈልጌ ለኔ የሥራው ኖርማል የሥራው ጸባይ ትንሽ ስፔሻሊ ደግሞ አሁን እኛ የነበርንበት ሰዓት ተመልካቹም ብዙ አልነበረም ተጠቃሚውም እንትን ክሬተሮቹም ብዙ አልነበሩምና አብዛኞቻችን እርስ በርስ እንተዋወቃለን መተጋገዝ ያለብን እንተጋገዛለን በዛ ላይ ደግሞ ይሄ ኖርማሊ ይሄ ክሪንጅ የሚያስደርግ ነገር መስራት ግዴታ አልነበረብንም ያኔ ያ አይቲንክ ስለሆነ ማለት ነው ፋን ነበር አሁን ምንድነው ተመልካቹም ብዙ ነው ከዛ ልጆቹ ላይም ትንሽ የመጣባቸው ፕሬሸር አለ በቃ ላይክ ህሊናቸውን ሸጠው ነው በሽንኩርት ቀይሮ ነው እንደሚሉት ከህሊና ሽንኩርት ወዳ አይዋለኒ ቻለሞን ቤት እንደሞከው አይዋለኒ እኔ ቻንዶን ቋየኝ አይደል እኮ እኔ እውነት ለመናገር ማለት ነው ላይክ እንዴት ነው ላይክ በተወሰነ መልኩም እኮ ያሳዝናል ቢካዝ እነዚህ ሰዎች ማለት ነው ላይክ ተገደው ይመስለኛል ላይክ እንደዚህ አይነት ማንነት የሚይዙት ቢካዝ ከዚህ በፊትም አውርተንበታል አንዳንድ ጊዜ ከደሃ መስረቅም አለ ግን በቃ እንደሚወራ ስለሚያውቁ ነው ከዛ በኋላ እንትን ምንድነው ማይሆኑ ፕራንኮች መስራት ራቆት መሄድ ምናምን ነገር እንደዚህ አይነት ነገሮች እኔ አሁን እኔ ፐርሰናሊ ኮንፎርታብል ሆኜ ላላረጋው እችላለሁ ሜቢ ለወደፊት ካበድኩኝ እስቲ የቤክራይና የማንኔ ማላበድኩም አንተ ምን ሆነ ባለህ ነገር እንት ማለት አይ ነገሩ ነው ያለው አይ ቲንክ አሁን ላይ ትንሽ ሰብሮ ለመግባት ራሱ እንደዚህ አይነት ነገሮች ያስፈልጋሉ መሰለኝ ቀደም ስንባባል የነበረው እሱ ነው በጣም አብዛኛዎቹ ይገናኙ ነበር የቤፍቶቹ በቃ በያኔ የተነሳ በቃ ሁሉንም አገኛቸው ነበር በፊት የሚሰሩትን የሆነ ኢቨንትም ሲኖር እንሄዳለን ምናምን ምናምን እኔ ብዙ አክቲቭ አልነበርኩም የዛኔ እንደዚህ እንደዚህ ነበርኩኝ ግን በቃ የነበራቸው ነገር ምናምን ላይክ በጣም ነው ደስ የሚለው እነናቲ ራሱ የመጀመሪያ ጊዜ ሳገኛቸው በቃ ዌልካሚንግ ነው በቃ በጣም ነው ደስ የሚል የነበረው እነት ለማን አዎ እኔ ፍጻባይ መተፈጠረው ናቲ የምር ጻባዩ እንደዛ ነው አዎ የመጀመሪያ ጊዜ ሳስተዋውሰው አይ ቲንክ እና ነቢል ምናምን አንድ ላይ ነበራችሁና በቃ በጣም ወቅ እንደሚተዋወቅ ሰው ነው በቃ ከሱ ጋር ሰላም ይተዋል ሌሎቹም አሪፍ ነው ግን በቃ ከሱ ጋር ይለያ ድርስኪ ታይከለረስ አደረውኒ ባለል ጠይቆ ነበር ግን በጣም ፉክክር በዛ መሰለኝ የምኑ የሶሻል ሚዲያ ላይ አዎ በቃ ላይ ከሱ ነው ትንሽ እየተቸገረ ያለው መኖሩ እኮ ጥሩ ነው ጥሩ ነው ግን ምንድነው ፉክክሩን ለመስበር ደግሞ የሚከድበት መንገድ አንዳንድ ጊዜ ላይ እንትን ትንሽ ያስፈራል ገባ አይደል እኔ አሁን ለምሳሌ እሱን እኮ ነው አሁን ለምሳሌ ዳንስ የናንተ ቡድን አለ ለሰለም ሮፍናል ጋር ደንሳችኋል ምናምን የተለያዩ ሰዎች ጋር ሲመጡ ትደንሳላችሁ ታለንታቹ ነው እሱን አይን ውስጥ እንድትገባ የሚያደርግ ሌላም ኮ ዳንሰኞች አሉ ብዙ በቡድን በቡድን ሶ የሚያስመርጥህ እና እንድትታይ የሚያደርግህን በሂደት እሱን ስኪል እየገነባህ መሄድ ነው እንጂ ሳምቲንግ የሆነ አላስፈላጊ ነገር ካደረከው ነገ ስለማትቀጥልበት ቶታል እኮ ነገር አንዳንዴ ደግሞ ዞር ብለህ ስታየው ላይክ ያሳለፍከውን ላይፍ
ነገ ይሆን እንትን ማተልበት መሆን አለበት። አዎ በዛ ላይ ቬዝን ታለንት ሲሆንና ጎግል ውስጥ ደግሞ አለ ቪዲዮ አይጣፋም። በስማ አለ አይጣፋም። አሁን እኮ ችግር የሆነብን አሁን ለምሳሌ ልክ አዲስ ደናሽና የድሮ ደናሽ ምናምን ነገር ካወዳደርክ ማለት ነው ቬዝን ታለንት ነው ገባህ አይደል? አሁን በአጠቃላይ ሶሻል ሚዲያ ላይ ያለው እንትን ታለንት መታሳይ ይሄ አሁን ለምሳሌ ልክ የሆነ ላይ ክሬቲቪቲ ስራ የሚፈልጉ ነገሮች አሉ። ከዛ በኋላ ደግሞ ድሪያ ተለብስና ድሪያ ነክሶባት እንትን ዞር ብላ ስላሳየች ምትታየው ልጅና እኔ የሆነ ስኪት ስላሳየው ምታየው እንትን ተመሳሳይ አይደለም ገባህ አይደል? ማንዶሽ ታቀደሽ ማንዶሽ ታ አይ እንትን ነው አቲ የሶሻል ሚዲያ አይ ቲንክ እንትኑ ሌላ ነገር ነው። እኔ አሁን አይገባ እውነት ለመናገር ሶሻል ሚዲያ ላይ ሰክሰስ ያረኩ ሰው አይደለም ላይክ ስቲል አይገባኝ እንትን እንደሚል ምንድነው በሰክሰስ እንትኑ ነው ስሞክራለሁ ግን የዛየዲሮቹ ሰዎች እየተጋገዛችሁ ነው? እሺ አይደል አይደለም ማለት እየሰራበት ነው የነገር እንጀራ እንትን ይያሉበት ሰክሰስ እንትን ላይክ ሲሪየስ ራውን ነው ላይክ መሰራው እንጂ ሶሻል ሚዲያ ላይ ሶሻል ሚዲያ ላይ እቺ ነው ምናም ብሎ በጣም ጥቂት ሰው ነው። ግን በራስ ኮኔክሽን በራስ አንድ ስራ ተሰራ በራሱ በሱ ነው ብዙ ጊዜ ስራ ምን ሰራውኛ የራሳችን ሶሻል ሚዲያ ፕሮሞሽን ምናምን ምናምን ነው ሌላ ነው። ከስንታን አሁን ክሊፕ በሶሻል ሚዲያ ያን ያህል ብዙ እንትን አይል ወይ ቻሌንጅ ሰርተህለት እንዲታወቅ ምናምን እንትን ካልፈለገ እንደዛ ካልሆነ በስተቀር ማለት ነው። እና ያረ እንትን እንደዛ አይነት አርገው ዊን ያረጉ ሰዎች እሱም የራሱ የሆነ ነገር የሚፈልግ ይመስለኛል። ግን እንደ ፐርሰናሊቲ ደግሞ አንዳንድ ሰው አትቀበለውም እንደዛ አይነት ነገር አርገ ክብር ምናምን ሳይሆን ኢዝ ጀስት በቃ በመሰራው ነገር በራስህ ጊዜህን ጠብቀህ እንትን ማለት አለበት። አንዳንዴ ጊዜው ራሱ የግድ የሆነ አሁን የሆነ ነገር ላይ እንትን አላልኩም ብዬ የግድ አሁን ማይሆን ነገር አድርጌ እንትን ማለት አንዳንዴ በማይሆን መንገድ የምታገኘው ነገር የሆነ እሱ ሞራሉ አሁን የለም ያ እሱ እንትን የሚል አይመስለኝ። ያኔ አወዳደቁም ከባድ ነው አለ ቢካዝ ላይክ ቶሎ እንትን የተቀበለህ ሰው ስፔሻሊ ሪስፔክቱ አንድ ላይ ቢውልድ ማታደርገው ከሆነ ማለት ነው ላይክ የሆነ ጥፋ ስታጠፋ አሁን እያየው ነው እኮ ነው ያየው ነገር ምንም እኮ እንትን የሚል ነገር ነው። ሁላችንም ጥፋተኞች ነን ጥፋት እናጠፋለን። ግን በዚህ ሪስፔክቱን ቢውልድ ታደርገው አብረህ ማለት ነው ሰው ቤኔፊት ኦፍ ዘ ዳውት የሚባለውን ነገር ይሰጣል። ምንድነው አሁን እኛ ላይክ እንደ ድሮ ሂትላር ነው እንችላለን። ግን ምንድነው ማለት ነው አትሊስት ሪስፔክቱ ሪዘርቭድ ነው ተረዳኝ አለ ሰው መጥቶ አሁን ለምሳሌ መንገድ ላይ አይቶ እኔንና አሁን የሚሰሩት ያሉትን መንገድ ላይ መጥቶ ሲያይ ማለት ነው ለየትኛው ሪስፔክት የሚሰጠው ከተባለ ማለት ነው እኔ 100% ጋራንቲ ያደርጋሉ ለእኔ ሪስፔክት የሚሰጠው ቢካዝ የሰራሁትም ስራ ማለት ነው ከህዝቡ ጋርም ሳትጣላበት ሪስፔክትን ሰጠ ሪስፔክትን ተቀብለ የምትሰራው ስራ ስለሆነ አይ ቲንክ ያ ይመስለኛል እንትኑ። ያ ሶሻል ሚዲያ ማሰራሩ የሆነ መጥፎ ነገር ስታይ ወይ በኮሜንት ነው ወይ ቪዲዮ እንትን የሚሆነው ሰው መጥፎ ኮሜንት እንዲያደርግ አንዳንዴም እንትኑም መሰለኝ አንዳንድ ሰው ሳይፈልግ የሚያስገድደው እንትናማ ይሁን ነገር አረኩ ምናምን ስል ሰው ገብቶ ይሰድባል። ሰው ሲሰድብ ምናምን ሲል ላይክ ቪዲዮ ደግሞ ሞር ይሄዳል። ያ ነገር መሰለኝ ወደ እንደዚህ አይነት ነገር እያመራ የመጣው እንጂ ብዙ ታለንት ያለው አሁንም በጣም ብዙ ታለንት ያላቸው እንጂ የምናደርጋቸው ልጆች አሉ ክሬተሮች በጣም ብዙ አሉ። የዛ ነው ያህል ደግሞ ሰው ያው ዞሮ ዞሮ መርጠህ እንትን ማለት ነው። ግን አንድ ጥያቄ እዚህ ጋር እናንተ አሁን የድሮ ቲክቶከሮች ከራሳችሁ ችሎታ በተለይ ዳንሰር ስለሆን ከአንተ ከራሱ ችሎታ የድሮ ብላርስ ነው ማለት መጀመሪያ ጀምሮ የነበራችሁ ግን ከችሎታ የመነጨ ሶሻል ሚዲያ ላይ ያለ ፕሬዘንስ ያለውን ጥቅም ደግሞ ብታሳይ ማለት አሁን አዲስ የሚመጣ ቲክቶከር እዚህ ጋር ክብረን አዋርደና ብር እንደምታገኝ የሚያየው በማየት ከሆነ ማለት ቲክቶክ ግን በዚህ መንገድም ከመጣችሁ እንደዚህ አይነት ስራ ይሰራል ምናምን ብሎ ማሳየት ያለበት አይመስላችሁም? ያኔ ጥያቄ ማለት እያሳየን እኮ ይመስለኛል። ግን ከእነሱ የበለጠ ደግሞ አይሰራበትም። ምክንያቱም እነሱ ኦልሬዲ ፕላትፎርሙን ተቆጣጥረውታል። ገባ ላይክ ኦልሬዲ ፎሎዊንግ አላቸው ኢንጌጅመንት አላቸው። ሰው ስራ የሚመጣው ብዙ ጊዜ ወደ እነሱ ነው አይደለም? እንዲሁም ስራ ይመጣላቸው ሉኒ የኢንጌጅመንትስ ጉዳይ አይመስልሽም? ኢንጌጅመንቱ እኮ ፖዚቲቭ ላይ እንችላል ነው አባባሌ። ዘሞር እናንተ አሁን ለምሳሌ በቀን ውስጥ ስንት ቪዲዮ ትሰሪያለሽ? አሁን ኤኒ ፕላትፎርም እኛ አሁን ዩቲዩቡን የሆነ ወቅት አቁመን ስንጀምረው እና ቶሎ ቶሎ ስናረገው ልዩነቱ አለ፣ የሚታይ ነገር ነው። ከእሱ አንጻር አንዳንዴ በርናውትም ልታረግ ትችያለሽ። እየሰራሽ ሲሆን ሁልጊዜ ቪዲዮ ስትሰሪ የመሰልቸትም ስሜት ሊመጣ ይችላል።
ወይ ደግሞ አዲስ ኢንጌጅመንቱም የመግባት ነገር ሊመጣ ይችላል እና እሱን በኮንሲስተንሲ ይዞ መቀጠል ራሱ ሌላ የሚፈልገው እሱ በጣም ዴዲኬሽን ነው። እኔ አሁን ነገር ጥሩ ያሉንበት ነገር ለምሳሌ ሰዎች ሳይፋንታውን ኮምፕሌንስ ያደርጉ ሰማለሁ ብዙ ጊዜ እንደዚህ በተለያዩ ጉዳዮች እኔም ኮመንት ማድረገው ነገር ይኖረኛል አለኝም ግን በጣም ደግሞ ፐርሲስተንሲው ደግሞ አሜዚንግ ነው። አሜዚንግ ነው። በሳምንት 5 ቀን 6 ቀን ሬዲዮ ሲሰራ ነበር ያለፉትን 20 አመቶች ነው። አሁን በቅርብ ነው በሳምንት 2 ቀን 3 ቀን ራሱ መግባት የጀመረው እንጂ almost 6ቱን ቀናቶች ሬዲዮ ላይ ገብቶ ይሰራል። ከዛ ደግሞ ቴሌቪዥን ፕሮግራም በሳምንት 1 ቀን ፕሮዲዩስ ያደርጋል። ይሄ በጣም ትልቅ ኮሚትመንት ነው። በጣም ትልቅ ኮሚትመንት ነው። ልዩነቱ ምንም ይሁን በዚህኛው ሳምንት የምትሰራው ከፍም ይበል ዝቅም ይበል ቀጥሎም ያለው ምናምን እሱ ራሱን ችሎ ያለ ነገር ነው። ግን persistence it matters። ምን ኮንቴንት ይዛ ነው persistent የምትሆነው matter? Of course አይ አሁን እኮ እንደ እንትንሽ ነው። ለምሳሌ እኛ እዚህ ፖድካስት ላይ እንግዶች ነው የምናቀርበው። አንዳንዴ ራሳችንም የሆነ ጉዳይ ይዘን እናወራለን። ስለዚህ የኛ ግዴታችን ነው በየሳምንቱ እንግዳ ኩክ አርገን አመተን አሳምነን እንግዳ ማቅረብ ምን ማረክ ይሄ ለአመታቶች አባሹ። ስለዚህ ቀላል አይደለም ልልሽ ነው። በዛው ልክም ቪዲዮ መስራት አረ ቀላል አይደለም በተለይ የዳንስ ቀላል እንዴ በጣም ዳንስ እሱ እንዴት ረዳዋለህ ነው ያብይ የሚመስለኝ። ቲክቶከር ሲጀምር ሲያይ የሚያደርጉት ቀደም ያወራቸው አዲስ ቲክቶከሮች የሚያደርጉት ነገር እናቃለን እና እሱን አይቶ ነው የሚገባው እና መሳቡ አይቀርም ወደዚህ ነገር ወደ እነሱ ነገር ወደዛ መንገድ እንደገባ ደግሞ ላይክ ራሴን አክብሬ የሰራው እንደዚህ አይነት ነገሮችን ይሰራሉ ብሎ የሚያሳየው አይፈልግም የሶሻል ሚዲያ አይ ቲንክ እሱ የፐርሰናል ዲሲዥን ይመስለኛል። ስላየህ ብቻ አትገባበትም ገባር ላይ አሁን ለምሳሌ ላይቭ ስትሪመር ልሁን ብሎ የሚጀምር ቲክቶከር ያለ አይመስለኝም። እንትኑ ነው የሚመራ ምድረው እዛ ያለው ገንዘብ ነው ወደዛ የሚመራ እንጂ ማለት ነው ኦልሬዲ የሆነ ኮንቴንት ይዘ ነው እዛ ስትገባበት የምትገባው ተረዳኝ አለ። ስለዚህ ማለት ነው አንተ አሁን ለምሳሌ ማለት ነው ላይክ ቤዝ መጀመሪያ የነበረ ፍላጎት ማለት ነው ላይክ ቪዲዮ መስራት ከሆነ ማለት ነው ላይክ ሞር ቪዲዮ የሚሰሩትን ነው የምታየው እንጂ ማለት ነው ላይክ ላይቭ ላይ የሚገቡትን አይደለም። እንዳልኩ ነው አብዛኛው ጊዜ ትንሽ ኮንትሮቨርሻል ለመሆን ምናምን ነገር ዲሳይድ የምታደርገው ከገባህበት በኋላ ነው። ገብተህ ማለት ነው የትኛ ያዋጣል የሚባለው ነገር ስራው ደግሞ ኖርማሊ ማለት ነው ላይክ በጣም ሰፊ ስለሆነ በስልክ ስለሚሰራ ኤኒዋን ስለሚያይህ ማለት ነው ላይክ ኢትስ ቤዝድ ኦን ዮር ዲሲዥን ገባህ አይደል ማለት ነው ላይክ ወዴትም ሊወስድ ይችላል አታውቀው። በቃ ላይክ ገንዘብ ብለህ ከገባህበት ማለት ነው ላይክ ገንዘብ የምታገኝበት ቦታ ነው ማለት ነው ላይክ ታለንትን ለማሳየት ብለህ ከገባህበት ታለንት የምታሳይበት ቦታ ነው። ስለዚህ ማለት ነው ላይክ አንተ ዩ ኒድ ቱ ሃቭ ዳት ዲሲፕሊን ስንት ያለው አለ ኮንሲስተንሲው ከዛ በኋላ ደግሞ ማለት ነው ላይክ ኦኬ እዚህ ሌን ላይ ስቴ ያረጋለሁ እንደሌላው ላልታይ ይችላል ግን ማለት ነው መስራት ያለብኝ እንሰራለሁ ገባህ አይደል። ከኔ በላይ ቪውየርሺፕ ኖሯቸው ማለት ነው ከኔ በታች ስራ የሚሰሩ ሰዎች እንዳሉ አውቃለሁ። ስለዚህ እኔ አሁን ቹዝ ያደረኩት እንትን ማለት ነው ላይክ ለኔ ፐርሰናሊ ማለት ነው አሪፍ ነው እንዳልኩ ነው ላይክ የሆነ ሰዓት ላይ ማለት ነው ኦኬ ትንሽ መጨመር አለብኝ ብዬ ካሰብኩኝ ደግሞ ማለት ነው ዲሳይድ ማድረጋቸው ነገሮች አሉ። ቅድም ፌም ፖለቲክስ ነው አላልክም? ያንን ፖለቲክሱን ለመጮት ከወሰንኩኝ ለኔ አሁን ኢትስ ኢዚ 6 ዓመት 7 ዓመት ቆይቼበታለሁ ይህን ስራ አልካ ምን አርጌ ወደ ላይ እንደሞላው እንደ ኬንድሪክ ነው እና የምትሉት ጓደኛችሁ ኬንድሪክ ለማር ጓደኛችሁ እሱ እነሱ ናቸው እኔን ያስተዋውቁ። አንደኛው አሁን ኮንሰርቱ የቱፓክን ያ እንደ ፓክ ኮስቲዩም ምናምን አርኩ በጣም አሪፍ አሜዚንግ ቢዝነስ ስትራቴጂ እንዴት አሶሴት ያረጉት እንደሆነ ዘፈን የሚሰማም ሰው የማይሰማም በቱፓክ ስቶሪ የሚሳብም ሰው ሳይወድ በግዱ ኬንድሪክ ለማርን ያወቀው ነው። ትንሽ የፐብሊሲቲው ጉዳይ ላይ ይሄ አሁን ባህልን ሃይማኖትን ከሚጋፋው ሙጪ ትንሽ ክሬቲቭ ከተሆነ እሱ ያስፈልጋል አረለ እሱ የራስን የሆነ ነገር ይጀምርታል ይፈልጋል የትኛውም ነገር እና ላይወጣ ይችላልም ብለም መቀበል አለበት ስለ ተቀብለን የኖርነል ይላ እንደውም ከሆነ ጊዜ በኋላ አይ ቲንክ your consistency ትንሽ እንትን ብሏል አሪፍ ሆኗል because like አሁን ለምሳሌ ከሆነ ጊዜ በኋላ at least በሳምንት 3 ያያሉ። አይ እንትን ብዬ ነበር like ያው በተለያዩ ምክንያቶች እንትን ተላለ actually ይሄ እንትኑ ትንሽ ነገር በቃ እንትን ይላል
በዛ በዛ ምክንያት እንትናት ለዛ ነው ያልኩ በቃ ኮንሲስተንሲ የሆኑ ሰዎችን እኔ ፐርሰናሊ አደንቃቸዋለሁ ላይክ እንደዛ ነው መሆንም ያለበት እንደዛ መሆኑም ያመጣልህ ነገር አለ ነው አንዳንዴ ታለንት ማተር ያደርግ ዝም ብለ መደጋገም ብቻ ሰው ፊት ላይ ስትደጋገም ሰው እንትና እኔ እኮ እንትላ ሰርቻለሁ እንትላ ሰርቻለሁ ማንም አያውቅም ሞር ሶሻል ሚዲያ ላይ ነው አብዛ ከዛ ያ ነው እንደውም እኔ ኦኬ አይ በቃ ሶሻል ሚዲያ ላይ መስራት እንጂ አፖርቹኒቲው ነበረኝ በነሱ ጊዜ ቲክቶከር የነበረው አብዛኛዎቹን አውቃቸዋለሁ ላይክ በጣም እንተዋወቃለን በደንብ ግን በቃ ከነሱ ጋር የመስራቱ ምናምን ነገር አልነበረም የዛን ماشي تاستاوسوا على بروفيشنال مدرك لاي بيرفورم ማድረግ ይጀምርከውን ከታዋቂ ዘፋኞች ጋር ከማን ጋር ሰርተሃል በዛው አይይዘን ብዙ ክሊፕ ላይ የሙዚቃ ቪዲዮዎች ላይ ነው ብዙ የተንቀሳቀሰ ኮንሰርቶች አንድ ሁለት ሶስት አይ ቲንክ እንደዛ ቢሆኑ ነው የማን ለመጀመሪያ ጊዜ እንደዚህ ኮንሰርት እንትን ያልኩት የራሱ ተንተና ቶሚ ፕላስ አይ ቲንክ ባዛር ላይ ምናምን አቀርቦ የሱ ክሊፑን ምናምን አብሮት የሚሰሩ የሆኑ ግሩፖች ነበሩ ስማቸው ሊጠፋብኝ ነው ታዲያ አንተ ያረጀን ነው እንዴት ነው ሩፍናን ከዛ በኋላ ላስት ኢየር የሩፍናን ነው ትልቁ ኤክስፒሪየንስ የነበረን አክቹሊ የሱ ነው ከዛ ፊት ከያሪድ ነጉጋም ድሬዳዋ ምናምን ሄደን ለአዲስ አመት የተወሰኑ መድረኮች ሰርተን ግን ሞር በጣም ቻሌንጅ የነበረው የሩፍናን አረ እንኳንም እዛ አትላንታ ሆነ እንኳን ቀረስ ማንስ ዶን ዛሬ አናገኘም ነበር ማንስ ዶን ማንስ ዶን ሀሪፍ እድልም ነበር ሀሪፍ ኤክስፒሪየንስም ነበር ያው ብዙ መድረኮች አይዘጋጁምና እዚህኛ ሀገር ላይ ሞር ቪዲዮ ክሊፖች ነው መሰራው ከዛ አጫጭር ቪዲዮዎች ነው የተወሰነ አጫጭር ቪዲዮዎች ናቸው መሰራቸው እና ለክሊፕ በቃ ክሊፕ ላይ ነው ብዙ ስንንቀሳቀስ የነበረ አሱ ሲመጣ በጣም ብዙ ዘፈን ነበር እና አይ ቲንክ አንዶር ምናምን ትሬኒንግ የመጀመሪያውን መድረክ አንዶር ምናምን ነበርና ሶ የተለያየን ልጆች ነው ሶሻል ሚዲያ ላይ ነው የምንተዋወቀው ምናምን አንድ ላይ እንደ ግሩፕ አንድ ላይ መሰራ ስላልነበርን ለኛ ትንሽ ከብዶን ነበር ብዙ ጊዜ ላይክ ሁላችንም ይገርመናል ምንድነው ግን ያኪ ይሆን ያልተፈታ ሚስጥር ነገር ትሬኒንግ ስታረግ ምደንሰውና ቪዲዮ የትኛውንም ዳንሰኛ ብትጠይቀው አይመጣ አይገናኝ ቪዲዮ ላይ አይመጣም በቃ ፐርፌክት የሆነው ነገር ቢሆን ላይክ ቪዲዮ ለመቅረጽ ኮንሰርት ላይ ተቀረጽከው ሞር ላይክ ኢነር ፉል ኢነርጂ አሪፍ ሊሆን ይችላል ግን ቪዲዮ ላይ ልክ የተቀረጽከው ነገር በቃ አይመጣም አሮን ነው ደምዶ ያው ሃይፕ ስለማትደረግ ይሆናል ቆም ብቆም አራ ሃይፕ ወደም ትደረጋለ ግን ቪዲዮ ላይ ሲሆን በቃ ካሜራ ሲቀመጥ ብቻ በራሱ የሆነ የሚፈጥርበት እንትን ነገር ፕሬሸር አለ እና በቃ ሁሌ ደጋግመን ነው በቃ ማንንም አይረካም ቪዲዮ እንዴ ሲቀርጽ ትሬኒንግ ሳረጋውን ቀድም በጣም በቃ እንደዛ የሆነ አሪፍ ሰራኮ ለራስ ይስማ ቪዲዮ ላይ በቃ እንደዛ ነው ግን አይ ቲንክ እኛ ጋር እንደዛ አለ መሰለኝ አሁን ለምሳሌ እንትን እንደዚህ ስኪት አጭር ስኪት ምናምን ነገር ተፈጽል መጀመሪያ ማስበው ማለት ነው በቃ ፊት ሪአክሽኔ ከዛ ስክሪፕቱ ምናምን ነገር አስበውና ማለት ነው በስማ ማለት በቃ ገሎኝ ምናምን ነገር ቆኖ ልክ ስሰራው ማለት ነው ቶሎ መጨረስ ነው የምትፈልገው በቃ ላይክ ምናምን ነገር ብለ ማለት ነው እና ላይክ እንደፈለኩ አይመጣለ ምንቱ አዎ ቪዲዮ ላይ በጣም ውጪም እንደዚህ ይላሉ ላይክ ቪዲዮ ላይ ከመድረክም ከምንም የበለጠ በቃ ከአቅም በላይ የሆነ ኢነርጂ ስታወጣ ነው ቪዲዮ ላይ ኖርማል ለሰው ሲታይ ኦኬ ደነሰ ነው የሚሆነው የሚመጣው እንጂ ላይክ እንደዚህ ዝም ብለ በቃ እንትን ላለው አይመጣም ቪዲዮ ላይ አይመጣም እና ሞር ላይክ በቃ በተለይ ለሶሻል ሚዲያ ሲሆን ደግሞ አጭርም ነገር ስትሆን ብዙ ጊዜ ረጅም ነገር ስትሄድ ብዙም እንትን ያንም ሰው ይሰለቻል ነገር ሶሻል ሚዲያ የራሱ ሳይንስ አለው አሮን እሱ ብዙም አይገባኝም ለኔ ግን ላይክ የሆነ በቃ አጠር ያለ ወይ አንድ ወይ ሰዎች አይተውት ሌሎች ዳንሰኞችም ሌላም ሰው ሊሰራው የሚችለው ነገር መስራት አለብህ ሶሻል ሚዲያ ላይ ወይ ሁለት ደግሞ ራስ የተወሰነች ከበድ ያለ ነገር መስራት አለ ግን ብዙ ጊዜ ሰው የሚቀበለው ቀለል ያለ ነገር አሁን ይባላል ሶሻል ሚዲያ ላይ ያሉ ዳንሶች እና ይባላል የተወሰኑ ትሬንዶች ስለሚመጡ እነሱን ሰርተ ወይ ደግሞ የራስን የሆነ ነገር ጨምረ ሌሎች ሰዎች እንዲከተሉ ምክንያቱም ሶሻል ሚዲያ ላይ በዛ ነገር ስለሆነ ዊን የምታደርገው ሌሎች ሰዎች ቀሏቸው የሚመክሩት ነገር መሆን አለበት ቻሌንጅ አይነስ ስሜት ያ ክሊፕ ላይ ደግሞ
ክሊፕ ብዙ ለዳንሰኞች አይመችም ሲያገር ግን እንደምትፈልገው እንትን አይሉም ላይክ አትሰራም ላይክ ብዙ ጊዜ ክሊፖቹ ስክሪፕትድ ስላልሆኑ ሙሉ ዘፈን ላይ አንተ ቂጥን እስኪያለ በትደንሳለ ለማርኛ የምር እስኪያለ በትደንሳለ ዘን በእንትኑም ላይ ገባ ይችላል ላይክ አሁን አይዲት ይደረግ ራሱ ላይክ ኬሮግራፍ ስታረክ ኤቭሪ ከቢቱ ጋር ካላይሬክሱ ጋር አርገህ ነው ላይክ ሴንስ እንዲሰጥ ምክንያቱም የዘፈኑ አንድ አካል ስለሚሆን ሜቢ ዳይሬክሽን እንዲገልጽል ነው ምክንያቱም ዘፈኑ እንትን ሲባል ሲዘፈን ላይክ የራሱ እንትን አለ ሰው ብዙ ጊዜ ያንን እንትን አይሉትም ግን አሪፍ አሪፍም ክሊፖች አሉ ላይክ ሞር ኦሬዲ ስክሪፕትድ ሆነው ላይክ በቃ እዚህ ፓርት ጋ ነው ዳንስ የፈለኩት ሶ የሙዚቃው አንድ አካል ነው ዳንስ ሌላው ደግሞ እስከ ዝም ብሎ ለማሞቂያ እስኪ ኳላውን እናዛጋ ጨፈር ጨፈር አርክ ዘ ዳይሬክተር ለዛ ደግሞ በቃ የተወሰነ ነገር ነው ኪሮግራፍ ማድረግ እንትን ይባላል ለአዲስ ደናሽት አሁን ደም ኢመርጅ ለሚያደርጉ ጀማሪና ምን ፕላትፎርም አለ ብለ ታስባለህ እና ምን ተመክራቸዋል አለ አሁን ለካ ላይክ ሶሻል ሚዲያ ነው ማን እንደሚያዩ አታውቅ ቪዲዮ ሶሻል ሚዲያ ላይ ስለቀው ምን አይነት ድጅዞ እንደሚመጣ ማታውቅ ግን it's just ቢያቆት ነው ላይክ የሚሰሩትን ነገር እና just ዝም ብሎ እንትን ለማለት ሳይሆን ላይክ የሆነ ነገር አድ ለማድረግ እንት ዳንሱ ላይ የሆነ ነገር አድ ለማድረግ አንድ የሆነ ነገር ምክንያቱም ብዙ ትምህርት የለም ትምህርት ቤት የለም እዚህ ሰው ሁሉም ሰው እኛም ሁላችንም እዚህም ስመጣ ያገኘዋቸው ጓደኞቼ ሰው በራሳቸው በግሩፕ ምናምን እያለ ነው እዚህ ደረጃ የደረሰ አይ ቲንክ በፊቱ አሁን አሪፍ ነው በፊትም አሪፍ ነበረ ከዛ የሆነ እንትን ነገር አለ ላይክ ያለማስቀጠል ነገር ሶ የሆነ ነገር ይሄዳል በቃ ይቆረጣል ይተውታል የራሳቸው ነገር ይጀምራሉ then somebody ይመጣል የሆነ ደግሞ ይቀጥላል ምናም እና የሆነ ኮሚኒቲም ላይ ደግሞ ላይክ ሀሪፍ ነገር ቢሰሩ ላይክ አሁን ሶሻል ሚዲያ ላይ በቃ ተመጣለህ ምናምን አሁን ኮምፒቲሽኑ በጣም እንትን ነው ላይክ የሆነ እንዴ ልበል ላይክ ውስብስብ ያለ ነገር so open ስለሆነ የቫልዩ በጣም እንትን ይያለ ነው ላይክ እየወረደ ነው በገንዘብም ደረጃ በለው በክፍያም ደረጃም ያን ያል ቫልዩ እንትን አይደለም ግን ይሄ ተራ ያለመጠበቅ ነገር አለ አይደለ so ሁሉም በቃ ቶሎ እንትን ማለት so ዳንሱን እንደ ዳንስ ምን ያስፈልጋል ምናምን ምናምን ነገር ሳይሆን ላይክ እዚቹ ነው مناسب አብዛኞቻችን በቃ እዚ ኢትዮጵያ ውስጥ ምናል ዊት ኢቭን አፍሪካ ሀገሮች ላይ ግን ላይክ አንድ ሙቭ በጣም ላይክ ትልቅ ቫልዩ ነው ያላት ላይክ አንድ ሙቭ አሁን ላይክ ኢንተርናሽናሊ ሄዶ ትልልቅ ዘፋኞች ይሰሩታል ምናምን ክሬዲት ይሰጣው ለዛ ሰው so አሁን just move አይደለም ዳንስ በጣም ኢቭን ለአፍሪካ ዘፋኞች በከላለም የሚመጣ ነገርም አይደለም ያ በጣም ያገዛቸው ያለው እንደዛ እንደዛ አይነት ነገር ሰው እኛ ሀገር ደግሞ ብዙ እኛንም ጨምሮ ኦሪጅናሊቲ ላይ ብዙ እየሰራን አይደለም ሶ ዘፋኞቻችን ወጥተው ኢንተርናሽናሊ ምንም ነገር ባያመጡም አትሊስት እኛ ዳንሰኞች ደግሞ ላይክ የሆነ ነገር እንትን ማለት አለ ብቻ የሚጀምሩ ዳንሰኞች ላይክ ሞር እንትን ማለት አለባቸው ላይክ መብቃት አለብን አንተ ወደ እንትን ወደ ሶሻል ሚዲያም ወደ ዳንስም ስትመጣ ተብረህ የመጣው እንትን አለ አሁን ለምሳሌ እዚ አዲስ አበባ ሆነህና ማለት ነው ላይክ ክፍለ ሀገር ሆነ ይሄን ነገር ለመጀመር ተመሳሳይ መስለኝም ላይክ ለአብዛኛው ሰው ይሄ ነገር ከባድ ይመስለኛልና አሁን እንዳለው ሆኖ ደግሞ ኮምፒቲሽኑም ደግሞ ማለት ነው ላይክ ሞር ስቲፍ እየሆነ ነው የመጣው ስለዚህ ማለት ነው ላይክ አሁን ይሄ ክፍለ ሀገር ላይ ምናምን ነገር ሆኖ እንደዚህ አይነት ስራ መስራት ቢፈልጉ ሰዎች ግን ላይክ ተስፋ እንዳይቆርጡ ማለት ነው ላይክ ምን አይነት ምን አይነት አምቢሽን መያዝ አለባቸው ምን አይነት መንገድ መከተል አለባቸው ላይክ ለዚህ ነገር አሁን ሰብሮ እንዲገቡ እኔ አሁን እዚህ ላሉ ሰዎች እዚህ አዲስ አበባ ላሉት ያው just እየሰራህ እንትን ማለት ነው ብዙ እድሎች አሉ ክፍለ ሀገር ላሉ ልጆች ግን አንድና አንድ ላይክ ሞር ቪዲዮ እንዲሰሩ ብቻ ነው መማክር አንዳንዴ ምን መሰለህ ላይክ የተወሰኑ ልጆች አሉና ከሶሻል ሚዲያ ላይ ልክ እኔ እንደሆንኩት ማለት ነው ላይክ አሁን እዛ ያለው ልክ አንድ ፎቶ እዛ ያለኝ እዛ ያለው ሰው የሚያስበውና እዚ አዲስ አበባ መጥቶ ደሞ ላይፉን ኖሮት ምናምን እንትን የሚለው ሰው የተለያየ ነው አሁን እዛ በቃ ልክ እኔን የሆነ አንድ ክሊፕ ላይ ኦር ሳምቲንግ ሲያዩ በጣም ብዙ የሚከፈል ላይፍ ላይ የሆነ ነገር ያረክ ነው የሚመስለው እኔም ከዛ ስመጣ እንደዛ ነው ኢማጂን ያረኩት
የሆነ የተወሰኑ እንደዚህ የሚያሰሩ ሰዎችን ኮንታክት አድርግ ነበር። በቃ ሀሳብ መጣ እኮ ነው እንደዚህ እንደዚህ ሰው እዛም ሃይፕ ያደርጋል ምናምን። ልክ እንዳልኩ ደግሞ ልክ የሆነ አንድ ፎቶ ልኬ ለሆነ ስራ ምናምን እንትን ብለሃል ምናምን ብለው ሲደውሉልህ በቃ ላይፍ ተቀየረች። እንደዛ ነው የምታስበው እና ኢዚ አይደለም። እኔ ደግሞ ከዛ የሚመጡ ሰዎች እንደዛ ስላሉ ላይክ እዛ ሆነ እዛ ስቶን በቃ ቪዲዮ ላይ ስትንቀሳቀስ ምናምን አንዱ ለስራ ሊመጣልህ ይችላል፣ ግን ላይክ እንትን ትላለህ ማለት አይደለም። ልክ እዚህ መተህ ደግሞ ሌላ የራሱን የቻለ ሀስላል እና እዛ ያሉ ሰዎች በቃ ቪዲዮ እየሰሩ ራሳቸው ነው ላይክ እንትን እንዲ ነው። እዛው ክፍለ ሀገርም ሆነው ሰርተው ኢንተርናሽናል የሆነ ነገር ሊያመጡ ይችላሉ። አሁን የትኛው ቪዲዮ ላይክ ማጋ እንደሚደርስ ምንም ስልክ አታውቅም ምን እንደሚመስል ማለት። ግን ቫይራል የሆነው ልጅ አለ አይደል? አይኑ ምናምን የት ሀገር ነው ያለ? ቲክቶክ ላይ በጣም ቫይራል የሆነው ልጅ ኡጋንዳ፣ አይ ቲንክ ኡጋንዳ። በቆሎ ማሳ ላይ ነው የመጀመሪያ ቪዲዮ። አሁን ላይክ ሊትራሊ ኢንተርናሽናል ከነ እንትና ጋር ከነ ባድ ቦይስ ዊል ስሚዝ እና ማርቲን ሎረንስ ጋር ማለት ነው። ባለፈው እንትን ባድ ቦይስን እያስተዋወቀው እየጨፈረ ከነሱ ጋር ማለት ነው። በቃ እንትን አስተላም ከዛ ከገጠር ወጥቶ ዱባይ ምናምን አውሮፓ እየሄደ ኮላብ እያደረገ ይደንሳል ቲክቶክ ላይ። በቃ በምን እንትን እንደምትል አታውቅም። ግን እዚህ ስትመጣ ደግሞ ሁሌም በቃ ላይ ራስህን እንትን ማለት አለብህ። ሁሌም ኦፕን መሆን አለብህ ራስህን ለማስተማር። የእኛ ሙያ ደግሞ ኤቭሪ ታይም የሚቀያየር ነው። ሁሌ ራስህን አፕዴት ማድረግ አለብህ። ሁሌ ራስህን በየጊዜው ይቀያየራል ምናምን። እዚህም ላሉት ዳንሰኞች ደግሞ ላይክ በቃ እንትን ማለት እንዴት መሰለህ፣ አሁን ሞዴሊንግ እና የተወሰነ ሞዴሊንግም ላይ እንትን ተመሬም ሞዴሊንጎችንም ዳንስ ስለማስተምር የማየው ነገር ላይክ እንትን አይደለም። አሁን ሌላ ሀገር ላይክ ኤጀንሲ ይኖርሃል፣ በኤጀንሲ ነው የምትሰራው። የሆነ ቼን አለው። እዚህ ቼን ስለሌለው ላይክ አሁን አንተ በኳሊቲ የምትሰራውን ነገር ሰንባሪ መጥቶ በጣም በቺፕ ዋጋ ይሰራል። ያ ደግሞ እየገደለው ነው የሚሄደው። እና ላይክ ሁሉም ሰው በቃ የሆነ ነገር ውስጥ እንትን ማለት ይፈልጋል። ያ ደግሞ ስፔሻሊ የኛ ሙያ ደግሞ በኤጅ የተገደበ ነገር ነው። እስከተወሰነ ጊዜ ዞሮ ዞሮ ላይክ ስትሮንግ እስከሆንክ ድረስ መንቀሳቀስ እስከምችል ድረስ ነው የምሰራው። እና ልክ የሆነ ስራ አንተ እንትን እያልክ ሰምባዲ መጥቶ በጣም በቺፕ በምትለው ዋጋ እንትን ይላል። እሱም አይጠቀምም፣ አንተም አትጠቀምም። እሱም ቫሊዩ የሆነ ተመራጭ ነው የሚሆነው። ሁሌ ራስን ዝቅ ነው የምታደርገው። አንዳንዴ ላይክ ሀምብል ሆነ ጊዜ ሲደርስ እንትን ማለት አሪፍ ነው። እሱ አለ እኛ ሙያ ላይ ትላለህ ብሶታች እና የክሊፕ ግን በስማ ሌሎች ጓደኞቼም ብለውታል። በቃ እንትን ነው ከባድ ነው ላይክ እንትን ማለት አለባቸው። ምክንያቱም በቃ የሆነ አንተም ክሬቲቭ እንድትሆን የሆነ የምታገኘው ኦፖርቹኒቲ ላይክ አሪፍ መሆን አለበት። አሁን እንደ ነገ ሙዚቃ ምናምን ዛሬ እንትን ይሉህና በቃ ማሟያነ የሆነ ቦታ ጨፈር እንዲህ ነው መሰል የሚያስቡት። የሆኑ ሶስት አራት ዳንሰኞች መጥተው ከኋላ ሞቅ ሞቅ ያደረጉት ያ የሆነ እንትን አለው ላይክ በደንብ ትሬን መደረግ አለብህ ምናምን ከዚ የሆነ ኢንተርናሽናል መሆን አለበት። የሆነ ላይክ መወከል አለብን። ብሶ ደግሞ ዳንስ ይወዳል። አሁን እዚህ ሉ አስደንሳች አለቀላችሁ ብችል ኖሮ ትንሽ እንኳን ትንሽ እች ደረቴ ከትከሻ የትለያዩ ብጭ አለቀላችሁ በቃ መለያየቱ ነው ፈልግግን አሁን ያልከው ነገር ማለት ነው አይ ቲንክ እንትን ሙቪ ኢንዱስትሪ ላይ ራሱ አለ። በዚህ አጋጣሚ መናገር ካለብኝ ብናገረው ደስ ይለኛል። ዋና አክተር ብለው የሚመርጧቸው ሁለት ወይ ሶስት እንትን ካሉ በኋላ ማለት ነው ከዛ ማዘርዋ ትመጣለች። እንግዲህ የልጁ እናት ሆና ማለት ነው አክቲንግ አትችልም ልጄ ብላ የሚያሳዝን ነገር እየተናገረች ማለት ነው ሳቋ ሊያመልጣት ነው ምናምን ነገር እና እንትን ላይ ምንድን ነው ላይክ ይሄ በጀት ዊዝሆልድ ሲያደርጉ ማለት ነው ላይክ ሰምታይምስ ማለት ነው ላይክ ከእንትኑም ከሚመጣው አውትካምም ማለት ነው ላይክ ዊዝሆልድ እየተደረገ ነው። እነሱ እንትን ብቻ ነው የሚያስቡት ላይክ ኮስት ሚኒማይዝ ማድረጋቸው። ምንም አይሰራላቸውም ግን ላይክ የተሻለ ነገር መስራት አይሻልም ላይክ እንዴ ሰፊ ነገር ነው ያስጀመረን። አሁን ይሄ በጣም ብዙ ጉዳዮች አሉት ውስጡ
አኙ በጣም በጣም ብዙ ጉዳዮች አሉ። እንደዛ ይስማኛል ከበዚው ልክጮብ ይሄ ነው ሐሳብ። አይ ልክ ነው ጆርጅ። በሰፊ እናውራ እንከራከርበታለን። የራሱ ካልቸር ስላለው ማለት ነው። አንዳንዱ ጉዳይ ጥሩ ነው፣ አንዳንዱ ጉዳይ ደግሞ እንትን አይደለም። ስትጀምር ቀደም እንዳልከው ባህላዊም ዘመናዊም ነበር። አሁን ዘመናዊ ብቻ ነው የምትሰራው? ያኔ ነበር ግን ያው ዘመነ አንዳንድ ቦታ ባህላዊ ሲያስፈልግ ጣልጣል እናረጋለን። ባህልም ለማወቅ ፊውዝም ለማድረግ የሆነ የተወሰነ ፓርት ላይ ቲክቶክ ላይ ማያቸው ቪዲዮ ያዩዋቸው ቪዲዮዎች የዛ አይነት ስሜት አላቸው። በቃ አንደኛ አብዛኛው ነው ላይክ ሁላችንም ብዙ አብዛኛው ዳንሰኛ በውጭ ዘፈን ብዙም አይሰራም፣ በተለይ በሂፕ ሆፕ ዘፈን። አንደኛ ዳይሬክታቸው ይከብዳል፣ ሁለተኛ ደግሞ ላይክ እዚህ ሀገር ሰው እንዲቀበለው በሚያውቀው ነገር መሆን አለበት። ሰው የግድ ከካልቸር ጋር ፊውዝ ማድረግ ነበረብንና በዛ አሁን ሞር ላይክ እንደ ትሬንድ ነገር ሰው ለማላመድ ማለት ነው። ስታስበው ቲክቶክም ብዙ ሰው ስለሚያዩ አሁን በማይሆን ወርዶቹም ላይክ ተናይሩ በጣም ተፍ ናቸው። በተለይ አሁኖቹ ሙዚቃዎች አላቶቹም ተርጓሚ ይዘን መሰማቸው አይ ጥሩ አይደሉም፣ ጥሩ አይደሉም። ወይ ደግሞ ማይሆን አጀንዳ ምናምን ይይዛሉ ምናምን። የዘፈነው ሳይጨነቅ አንተ ለምትጨፍርበት ትጨነቅ። በቃ ከተቃወምክ እስከ መጨረሻው ነው። ከተቃወምክ እኮ ያዛን ሰው ይኗ የሚቃወሙ እንጂ ላኮ ማለት ነው። እኔ አሁን ውጭ ብዙ ጊዜ ቪዲዮ ስናይ ማንም ሙዚቃ ያውጣ ዳንሱን አይተ ነው ይሄ ዳንስ ብለ ሙዚቃው የምትፈልገው። ቲክቶክ ላይም ካየ የሆነ ዳንስ ሰው ሲሰራበት ሴፍ ታደርጋለህ፣ ሰው ማየቱ አይቀርም። እና ፕሮሞት እያደረክ ነው፣ ዞሮ ፕሮሞት እያደረክ ነው። ቻሌንጆችም ይኖራሉ አንዳንዴ። እና ሰዎቹ ማይነፋ ዘፈን ሲሆን ላይክ አጀንዳውም ሌላ ሲሆን ሞር በሀገርኛው መስራት የተሻለ ነው። ዞሮ ዞሮ ከቢዝነስም አንጻር ካየ ያው እዚሁ ወስኖ ያስቀረናል እንጂ ለኦዲንስህ የሀገር ሰው ነው። መቋጫ ጥያቄ ማለት ነው። ኤላ ከዚህ በኋላ ምን ላይ እየሰራ ነው? ምን ላይ እንጠብቀው የሚባለው ነገር ነገር ነው። መደነስ ነው። ይደንሳል። ዳንስ ክላስ ሰጥ ነበረ ታወቅ? አይ መተህ ነበር አይደል? ክላስ ሰጥቶኛል። ለኔ ዳንስ ክላስ እንትን ነበር። አማሪው ነበር። ራሴን አስተምሬ ትላለህ? ራሴን አስተምሬ ደግሞ አስተምራለሁ። አክቹሊ እኔ ብዙ ጀነሮችን ነው ስታይሎችን ነው የምሰራው ዳንስ ላይና ያው ማስተማሩም እሱ ላይ ሞር እንትን ማለት ፈልጋለሁ። ሶሻል ሚዲያ ላይ ብዙም አይደለሁም፣ ሞር እሱ ላይ በደንብ ሞር ፎከስ መስራት ፈልጋለሁ። እና እንዳልኩ ብንችል ላይክ የሆነ ኦሪጂናሊቲ ያለው ነገር ክሬት አድርገን ላይክ ለውጭው ያው ሪፕሬዘንት ማድረግ ነው። አሁን ጋና ብትሄድ ምናምን ላይክ ናይጄሪያ ብትሄድ ሞር በእነሱ ስለሆነ እኛ ኢንፍሉዌንስ የሆን ነው በቃ በዳንስ የሆነች ሙቭ ትልቅ ኢምፓክት ነው። ኢቨን ዘፈኖች ራሱ ከሆነ ሙቭ ጋር ነው የሚወጡት። በተለይ አሁን አመፒያኖ ምናምን ስትሰማ ካያቸው አንድ አመፒያኖ ዘፈን ትሬንድ ሲያደርግ ሰው አብሮት ሙቭ አለ፣ የሆነ ክሬተር አለ ኬሮግራፍ የሚያደርግ። ቲክቶክ ላይም ኢዚም ይሁን ከበድም ያለ ነገር ይሁን ሙቮቹን ሰዎች ስ ላይፍ ስታይል እየሆነ መጥቷል አሁን። እና ቢያንስ ብንችል መስራት ይፈልጋል ብንችል ኢትዮጵያ ውስጥ እንደዚህ አይነት ነገር ክሬት አድርገን ትሬንድ ለማድረግ በዛ ላይ ኦሪጂናሊቲ ላይ ለመስራት ትንሽ የሚያስቸግራችሁ የዘፈን ትራጀክተሪ ወደ እንትን ነው ወደ የሰፈር ዱርዬ ድሪል ነው የገባባቸው። እሱ ከባድ ለማንሳት እኔ እንትን ብዬ ምናምን ነገር የሚል እንትን ማለት ነው። እንዴት አድርገህ ትጨፍርበታለህ? ሌላም ሰው የሆነ ፖድካስት ላይ ሲል ሰምቻለሁ። በቃ አይፈቱ እንደዚህ አይነት ነገር ምክንያቱም ሰው ወጣቶች ናቸው የሚሰሙን። አገር ሰላም የሆነ ነገር በሰፈር ሌላ ታሪክ እና ይህ ነገር አድጎ ነው ውጭም እንደዚህ ነው የሚፈጠረው። ገባ የሆነ ሰንባዲ ደግሞ ይገባበትና ይህን ነገር የሆነን አካል እንትን አሁን ኢትዮጵያን ወይ ደግሞ አዲስ አበባ ያለውን ወጣት ኮራፕት ማድረግ የሚፈልግ ሰው ይህን ነገር በሆነ በበጀት ምናምን ይደግፋል። ውጭ እንደዚህ ነው። ጋንግ መንበሮቹ በጣም እንትን ናቸው። አሁን ብዙ አንዳንዶቹ የሆነ ከተማ እስከ መቆጣጠር ምናምን የሚደርሱበት ነገር በዚህ ትንሽ ነገር የተነሳ ነው። ሙዚቃ ምንሰራ ከሆነ
ድሪል እንደሆነ አንድ ጀነር ነው ግን ሞቲቬት በማድረግ ምናምን እድሜውን ላይክ ወጣቱን እድሜው የሚመጥን ነገር የሆነ ማይክም ሲሰጥ የሆነ ነገር ትንሽ ነገር ስታገኝ ሰው እድል ነው እንድትሰማ ከፈለግ እንትን ከፈለግ ላይክ ወጣቱን እንትን ማለት ላይክ የውጭውን የማይሆን ነገር ከሚሰማ ብለህ እዚህ የማይሆን ነገር አሁን በጣም ለጆሮ ነው የሚያሳቅ እንዲህ አርጊያት ልጅቷን ምናምን እና ላይክ ፕሊስ እሱን ነገር እኔም ብለው ደስ የሚለኝ ነገር ነበር። አሁን ቢቱ አሁን አንዳንዴ አሪፍ ነው ብንደንስበት ግን ሊሪክሱ ከባድ ነው ብንደንስበት አሁን እንዴት ብለ ነው ብንደንስበት በእንደዚህ አይነት ነገር ስለ ሱሳይድ ምናምን ሁሉ የሆነ የሚዘፍልጃለ በቃ ማለት ራሴን አጠፋለሁ ምናምን ያለ ድሪላ በድሪ እንዴት ነው ላይክ እና የሆነ ድሪል ቫዮለንት የበዛበት ነገር ሊሆን ይችላል ውጪ ቢሆንም ግን ላይክ የሆነ ነገር ኮ ሂፕሆፕም እነ ልጅ ማይከም እነ ቴዲዮም እነ ስካተም ሌሎቹም ሲያመጡት ለእኛ ሀገር በሚስማማ መልኩ ነው አይደል? የሆነ መሳደብ ዘመናዊነት አይደለም ላይክ የሆነ ነገር ያልኖርክበትን ህይወት ማውራት የተሻለ ነገር ቢሉ አሪፍ ነው ብያለሁ። በጣም ድሪል አሁን እኔ የተወሰኑ ኦሮምኛ ድሪልም አለ እንትን ማነው ኩልኩል ሱሬ ምናምን በጣም ደስ የሚል ነው። ወደ በትግርኛ የሚሰሩ ልጆች አሉ የተወሰኑ ማቃቸው እኔም ፐርሰናሊ ማቃቸው ሶ ሞቲቬት ነው የሚያደርገው ስለ ላይፍ ነው ማለት ስለ ላይፍ ሰማ የስካትም ያወጣው ድሪል ሰምቷል በጣም ነው ሰው የተወሰኑ በቃ ማረግ ይቻላል ነው ሶ የተሰጣነን እድል ሰውን በጥሩ መንገድ እንትን ማለት ከሆነ ከማይሆን ነገር መውጣት ምክንያቱም ነገ እነዚህ ወጣቶች ናቸው ይሄን ማይክ ያገኙ ናቸው ነገ እነሱስ አይፈልጉትም ወይ ላይክ ሚኒስትሪ ሚዲያ ላይ ሲሪየስ ነገር ማድረግ አንደርግራውንድ አርቲስት ሆነ ገና እንደጀመርክ በእንደዚህ አይነት ነገር መጀመሩ እኔ አሪፍ ነው ብዬ አላስብም። የተሰጠን ድል የሆነ በመጠንቀቁ አሪፍ ነው ነው ዞሮ ዞሮ አንተም ነገ ታድጋለህ ልጆች ይኖርሃል ዛሬ የዘራኸው ነገር ነገ ዋጋ የሚያስከፍለን ነገር እንዳይሆን አባ ሰላም ነው መሳሪያ ምናምን ዛሬ ዝም ብለህ ልዘፍነው ይችላል ነገ ድል ስታገኝ ልገዛው ነው ማለት ነው ሶ ይሄ ደግሞ በቃ የሚገዳደሉት እኮ ነገ ደግሞ ያ በቃ ይሄ ነገር ነው የሚያድገው እና እዚህ ጋር እሷን ነገር ሌላም ሰው ሲል ስለሰማው ብንቀጫው ላይክ እንትን ቢሉ ሀሪፍ ነው ጥያቄውን አረሳሁት ምን ነበር ያልከኝ አይ በቃ ምን ሰው መልሽልኝ ነበር አ በቃ ማስታወቂያዎች አሉ የቲቪ ማስታወቂያዎችም አሉ ኬሮግራፍ ያረኳቸዋለሁ እኔ ፐርሰናሊ ክሊፖችም አሉ ሰው እነሱም ይወጣሉ ከሌላው ጊዜ በበለጠ አሁን ሙሉ ኢነርጂን ሰጥቼ እየሰራሁ ነው በያስባ ደግመን እንገናኛለን ጠብቃለሁ በትልቁ ማለት ለምዶብኝ ነው ትላለህ ቀደም ተነክ እ ወይ እየጨፈረን ስንት እና ቴንኪ በጣም በጣም ስለአክብረን ስለመጣችሁ በጣም አመሰግናለሁ ይገባዋል ብላችሁ ይሄንን ማይክ ስለደቀናችሁበት ይመቻችሁ እንዴ በጣም ደስ የሚል ድዌት ነበር ገና ነበርን ለእንደዚህ አይነት ነገር ግን አይ ፕሮሰሱንም ላይክ ሼር ማድረግ አሪፍ ነው ነገ ደግሞ አሪፍ ደረጃ ላይ ደርሰን አሁን ላልከው ነገር ብዙ ሰው በእንግዳ እንዲሆኑ ምናምን ነገር ስጠይቅ እንደዚህ አይነት መልስ ነው እንዴ ገና ምን ሰርቼ አሁንት እኔም ቢየው ነበር ላይክ ባይ ዘ ዌይ ማለት ነው ላይክ ፐርሰናሊ ስራ ሰርታ አይደለም መውጣት አይደለም ስራ ለመስራት ካሰብክ ራሱ ወጥተ ማስተዋወቅ መቻል ማለት በጣም ትልቅ እንትን ነው እኛ ሀገር ያለ በጣም ትልቁ ችግር ነው እኔም በፊት የነበረብኝ በእውነት በጣም ብዙ ቦታ ተጠቅቼ ጓደኛዬን አማክሬው እሱም እንደዛ ስራ ላይ ነው እንጂ መጀመሪያሽ ደውለኝ እንዴ ምን ሰራ ብላችሁ ልታቀርቡኝ ነው ምናምን ብዬ ነው ግን ያው ያለፍኩበት ስትሰራም ስታዘጋጅም እንዲህ ነው እኮ የሚሉ ማን ስለሆንክ ነው አንተ እንዲህ አይነት ፕሮግራም ታዘጋጀው ምናምን ሰዎች ይሉሃል ግን ያ አይደለም ፖይንቱ ፖይንቱ ማውራው ነገር ቫልዩ አድ ያደርጋል ብለህ የምታስባቸው ጉዳዮች ላይ ታወራለህ የማታውቀው ጉዳይ ላይ ደግሞ አንዳንዴ ኢንሳይት ትፈጥራለህ እንዲህ እኮ አለ እኮ ምናምን ስትል ሰዎች በዛ ጉዳይ የተሻለ የሚያውቁ ሰዎች ደግሞ ወጥተው እንዲያወሩ ታነሳሳቸዋለህ መሳሳቱም ችግር የለውም ችግር የለውም ሁሉም የራሱ ፐርስፔክቲቭ አለው ዳንስ አሁን የሚያውቁ ሰዎች እየሰሙ ከሆነ እንደዚህ እንደዚህ ለአንተም ሊደውሉ ይችላሉ ለእኛም ቴክስት ያደርጋሉ ምናምን ከዛ የተሻለ ደግሞ የሚያወራ ዘሶኮልድ ሁሉም ሰው በኤክስፒሪየንሱ ልክ ስለሆነ የሚያወራው ማለት ነው
ሶ ማርኬት ማድረግ ደግሞ ራስን በጣም ቆንጆ ነገር ነው። ልክ እንደ ቲክቶክ ማን እንደሚያ አጥቅ እኔ ያው ፋሰናሊ ሻይ ሰው ነኝ። ሻይ ቡና ታይ የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበር። ዛሬ ከስንታየው ታዬ ጋር ከሉና ሰለሞን ጋር ተባብ ከናስ ነኝ። ሉና ኩማ የምትባል ፌመስ ዳይሬክተር ነበረች። ሉና ሉና በሰው ነው ሰማን ያውጡት ልቀይረው ነበረ ላይክ እንግሊዘኛ ነገር የሆነ እንደ ይሄ ነገር ምናምን በአማርኛ ላርገው ብዬ ከዛ ግን በቃ አንዴ ተለመደ። አረት ፐርሰናሊ የሚያቆኝ ሰዎች ይቀላቸዋል። እነሱ ለማናገር ማለት ነው አቶ ደናሽ ብታረገው እኔ የቀበሌ አስተዳደር ነው እኔ ሚስተር ደናሽ ፐርሰናሊ ያርቀዋለሁ። ለይ ዛሬ ስለመጣ በጣም እናመሰግናለን። ቴንክ ዩ በጣም። ፕሮግራማችን እንግዲህ እንዳያችሁት ነው። እስከ ቀጣይ ሳምንት ድረስ ይመቻችሁ። ቻው። ይመቻችሁ። ቴንክ ዩ።